የእንትኑ በቃ እንለፈው አይደለ ሶስተኛውን እንለፈው ኤኒዌይስ እሺ የሚፈልግ ካለ አብረን እንድናረጋለን ሶስተኛው ላይ ማለት ነው ሶስተኛው ጥያቄ የባለፈው ነው አሁን እዚህ ስለገባ ሲንክሮኒክ እና ሲንክሮኒክ ላይ ኤኒዌይስ እንትን ላይ ይሄ ትሬንድ የምትባል ነገር አለች አይደለ ከኛ እየተቀበለች ሪኩዌስት ከሰርቨር ጋር ኮሙኒኬት የምታደርግ ማን ሪኩዌስታችንን እየወሰደች ማንና ኖዴስ አንድ ትሬንድ አለችው እና ፋንክሽን የሚያደርገው በአሲንክሮኒክ ነው ሲንክሮኒክ እና ሲንክሮኒክ እንደነው የምናያቸው ሲንክሮኒክ ከሆነ ብሎኪንግ ነው ምን ማለት ነው ብሎኪንግ ወስዶ ከሰርቨሩ ሪስፖንድ እስኪያገኝ ድረስ ይቆያል መልስሽን ይዞ ይመጣል ማለት ነው ከዛም በኋላ አሲንክሮኒክ ግን ከሆነ ነን ብሎኪንግ ነው ነን ብሎኪንግ ነው ማለት ካንቺ የሚቀበለውን ሪኩዌስት ወይም ከናንተ የሚቀበለውን ሪኩዌስት ወደ ሰርቨር ይዞ ሄዶ መልስ እስኪመጣ ድረስ አይጠብቅም መጥቶ ሌላ ሪኩዌስት ፕሮሰስ ያደርጋል ደን ሰርቨሩ መልስ ሲያዘጋጅ ሲግናል ይሰጠዋል ኤግዛክት ወርዷን ረስተዋልና ከዛ ሄዶ ፌች አድርጎ ያመጣልሻል እንደዚህ እያደረገ ነው የሚሄደው ሶ ዲፈረንሳቸው ይሄ ነው አሲንክሮኒክ ሲሆን ነን ብሎኪንግ ነው ሲንክሮኒክ ሲሆን ግን ብሎኪንግ ነው ብሎኪንግ የተባለበት ምክንያት ምንድነው ሌሎች ሪኩዌስቶችን ብሎክ ያደርጋል ካንቺ የተቀበለውን ሪኩዌስት ሄዶ መልስ ይዞ እስኪመጣ ምንም አይነት ሪኩዌስት አያስተናግድም ማለት ነው ሲንክሮኒክ ከሆነ አሲንክሮኒክ ከሆነ ግን አንብሎኪንግ ነው አንብሎኪንግ ነው ማለት ሪኩዌስቷን ለሰርቨር አድርሶ መልስ እስኪመጣ ይጠብቃል ይመጣና ሌላ ሪኩዌስትን ደግሞ ይዞ ይሄዳል ማለት ነው ወደ ሰርቨር እዛ እንደዚህ ያደረገ ልክ መልስ ሲመጣ ደግሞ ያው መልሱን ደግሞ በማን ነው ሪስፖንስ ምንለው ማለት ነው ፎርዋርድ ያደርጋል ማለት ሪስፖንሱን ወደ ሪኩዌስቱ ለጠየቀው አካል ይመልሳል ማለት ነው የሁለቱ ዲፈረንስ እንደዛ ነው እና አድቫይስ የሚደረገው አሲንክሮኒኩ ነው ሲጀመር ኖድ.js አሲንክሮኒክ አፕሮችን ነው የሚጠቀመው ማለት ነው አሁን ለምሳሌ ዝም ብለን አንድ ፋይላችንን እንጥራና መጀመሪያ ኮር እንትን ማለት ነው ኮር ሞጁላችንን ጠርተን የሆነ ኮንስታንት ፋይል አድርገን ሪድ አድርግ ያን ፋይል ሪድ አድርግ እዛ ዳይሬክተሪስ ማለት ነው በሲንክሮኒክ ካልነው አሁን ባልኩሽ አፕሮች ነው ማለት ነው የሚሄደው ሪድ ሲያደርግ ሶ ሄዶ ሪድ ሲያደርግ አሁን ባልኩሽ ነው ማለት መልቲፕል የሆነ እንትን አያደርግም ማለት ነው የዚህችን እንትን እስክትመጣ ሌሎች እንትኖችን እንትን እንደማያደርግ ነው ሶሪ ፋይልስ በኮቴሽን ሳይሆን እንደዚህ ነው ግን አሲንክሮኒክ ካልሹ ቀደም ምንድን ነበረ ምን ኮልባክ ፋንክሽን ያልሹን ማለት ነው አሲንክሮኒክ ግን ካረክሹ ኤፍኤስ ብለን ሪድ ዳይሬክተሪ ብለነው ዘን መጀመሪያ እንትኑን እንሰጠዋለን ያው ዳይሬክተሪውን ሪድ የሚያደርግበትን ዘን ነው ፋንክሽን ፓስ የምናደርግለት ሶ ፋንክሽናችን ደግሞ ያው ሁለት ነገር እንትን ያደርጋል ማለት ነው ኤረር የምትያትን ነገርና ኤረር ከሆነ ማለት ነው ወይም ደግሞ የሆነ እንትን ከተፈጠረ እና ያው ፋይሉ ደግሞ አለ ማለት ነው ያ ማለት ሄደ እንትን አድርግ ያልሽ ልክ ላይ ጋር ዲክሌር እንዳረኳት ማለት ነው ሄደሽ የምታነብበትን ማለት ነው ሶ ኢፍ ኤረር ከሆነ እንዲያርግ ኤረር ደግሞ ካልሆነ ወይም ደግሞ ያው ኤልስ ማለት ነው ኤረር ደግሞ ካልሆነ እንዲያርግ ብለሽ የምትሰጭበት ማለት ነው እና የሁለቱ ዲፈረንሳቸው ይሄ ነው ኢቭን እንትን ላይ ራሱ በኮማንድ ጀስት ተሰልፊላቸው እንደዚህ ያርግሽ ነው ተሰልፊላቸው ማለት ነው this one is አሁን አሲንክሮኒክ እንለዋለን ማለት ይሄኛው ከታች የጻፍኩትን ኦኬ ከላይ የጻፍኩት ግን ሲንክሮኒክ ነው ለፋይልም ነው ለሁሉም ይሰራል ለሰርቨር ነው አሁን አንድ ኮር ሞጁል ተጠቅሜ ፋይልን ሪድ ለማድረግ ሲንክሮኒክ እና አሲንክሮኒክ እንዴት ዲፈረንሳቸው ምን እንደሆነ በእንተና ሳየኝ ስላልሽኛል
ይሄ ለፋይልም ብቻ ነው ወይስ ሰርቨርም ጋር ሲሄድ ነው ማለት ነው? አሁን ሲንክሮኒክ እና ሰርቨር ጋር አሁን እኮ ይሄ ሰርቨር ሲሆን ኮር ሞጁልሽ ኤችቲቲፒ ምናምን ብለሽ ነው አይደለ ፕሮሰሱን እንትን የምታደርጊው። ኤኒዌይስ አይዲያውን እንድትረጁ ነው እንጂ አሲንክሮኒክ ነው እንትን የሚያደርገው። ሲሰሩ የተሻቸው ከሆነ ኮልባክ ፋንክሽን ምናምን እየጠሩ አይደለም የሚሰሩት። አሁን ያዱኛን ምንም አሁን አሲንክሮኒክ ነው። ኖድ ጄስ በራሱ አሲንክሮኒክ ነው። እንትንን ማለት ታይፕ ያንን ትሬን አንድ ትሬድ አለችው በሷ ነው እንትን የሚያደርገው አሲንክሮኒካል ነው ፋንክሽን የሚያደርገው ማለት ነው ኖድ ጄስ በራሱ። ግን ሲንክሮኒክ እና ሲንክሮኒክ እንትናቸው ዲፍረንሳቸው ወይም ደግሞ ልዩነታቸው በኮንሴፕት ደረጃ ይሄንን ነው ልልሽ ፈልጌ ነው። you can use both ግን ሪኮማንደድ የሚደረገው አሲንክሮኒክን ብትጠቀሚ ነው። ምክንያቱም ሪኩዌስቴሽን ፕሮሰስ መልቲፕል ሪኩዌስት ቢኖርሽ ብሎክ አያደርግብሽም ማለት ነው። ሃይራርኪያቸውን ጠብቆ ፕሮሰስ ይደረግልሻል ቶሎ ቶሎ እየሄደ ሪኩዌስቴሽን እየተቀበለ ለሰርቨር ቶሎ ያቀብልሻል። አይጠብቅም ማለት ነው የሆነ ስፔሲፊክ ታስክ ፉልፊል እስኪሆን ድረስ። ኦኬ እዚህ ጋር ግን እንትን የሚል የለም ኤክስፖርት የሚል ሳይኖር ሪኳየር ብለህ ተቀብለህ ማስተናገድ ትችላለህ። አሁን እኮ ይኸውልሽ አሁን ለምሳሌ ኤክስፖርት የምንለው አሁን የሆነ ሌላ ሞጁል ላይ ያለውን አክሰስ ለማድረግ ነው። ይሄ ግን ኮር ሞጁል ነው ራሱን ቻለ ማለት ነው። which means ኤፍኤስ ያው ታውቂው የለ ኮር ሞጁል ስለሆነ ራሱ ኖድ ጄኤስ ውስጥ ያለ ነው። ስለዚህ ሪኳየር ማድረገው ከኖድ ጄኤስ ነው እንጂ ከሌላ ሞጁል ላይ አይደለም። ኦኬ ክሊር አንቺ ያ ኤችቲቲፒ ምናምን እንደምትይው ማለት ነው እዚህ ውስጥ ሰርቨር ክሬት ስታደርጊ ክሊር ነው። ግን በዚሁ ልጠይቅህና አሁን ለምሳሌ ይሄ ፋይል ሰርቨርን ነው እና ኤኒ ሰርቨር በዚህ መልኩ ማድረግ ይቻላል? ለምሳሌ ሰርቨር ማለት አሁን ከሰርቨር ጋር አይደለ እንትን እያለሽ ወደ ሰርቨሩ ነው ፕሮሰስ እየተደረገ ያለው። ከሰርቨሩ ጋር የምትቀባበውን ዳታ ኦር የሆነ ነገር ላይ ነው እኮ ፕሮሰሱ እየተካሄደ ያለው እንጂ ሰርቨሩ ባይት ሰልፍ ያው ያንቺን ሪኩዌስት እየተቀበለ ሪስፖንድ ማድረግ ነው አይደለ ስራው። ግን ይሄ ግን ሰርቨሩ የሚቀበለው ነው የሚያስተናግደው ታስክ ላይ ነው እነዚህ ነገሮች እንትን የሚያደርጉት። አንድ በአንድ መልስ አለበለዚያ ደግሞ መልቲፕል ታስኮችን ሳይመልታኒየስሊ ማለት ነው መልቲፕል የሆኑ ሪኩዌስቶችን ሳይመልታኒየስሊ እንትን እንዲል ከፈለግሽ አሲንክሮኒክ አፕሮች እንትን የማይል ከሆነ ማለት መልቲፕል ታስኮችን ካንቺ መልቲፕል ሪኩዌስቶችን ሃንድል እንዲያደርግ የምትፈልጊ ከሆነ ማለት ነው አሲንክሮኒክ ታይፕ ኦፍ አፕሮች ነው የምትጠቀሚው። ግን ደግሞ ዋን ታስክ አት ኤ ታይም እንዲጠቀም የምትፈልጊ ከሆነ ደግሞ ሲንክሮኒክ አፕሮች ትጠቀማለሽ ማለት ነው። ኦኬ አንድ ይሄውን ኮር ነው ብለናል እና ኮር መሆኑን በምንድን ነው የምንለየው? አንደኛ ማለት ነው ኮር ሞጁል ከሆነ ዳይሬክተሪ አትሰጪ። አይሲ አሁን ለምሳሌ ሌሎች ሞጁሎች ከሆኑ ዳይሬክተሪ ሰጥተን ነበር አይደል? እዚህ ጋር የሆነ ዳትስ ፎርዋርድ ስላሽ ኦር ዳትስ ፎርዋርድ ስላሽ ምናምን እያደረግን ነበረ which means somewhere ሞጁሉን ክሬት አድርገሽዋል ማለት ነው። ግን ኮር ሞጁሎች ግን ኦልሬዲ ኖድ ውስጥ እንትን የሆኑ ስለሆኑ ምንም አይነት ዳይሬክተሪ ምናምን እንትን አክቲንግ ጀስት ኮል ማድረግ ብቻ ነው ሪኩዌስት እያደረግሽ ፈለግሽ ነው። ኤፍኤስ ከሆነ ኤፍኤስ ኦፕሬቲንግ ሲስተም ከሆነ ኦኤስ ሰርቨር አሁን እንትን ኤችቲቲፒ ፕሮቶኮሉን ጠርተሽ ነው አይደለ ሰርቨርን የምታደርጊው። ፕሮቶኮሉን መጥራት ስትፈልጊ ደግሞ ኤችቲቲፒ እንደዚህ እያደረግሽ ነው። ኮር ሞጁሎችን እንደዛ ነው የምትጠሪያቸው። ስለዚህ ምንም አይነት ዳይሬክተሪ እንትን አታደርጊም፣ በሱ መለየት ትችላለሽ። ስለዚህ ኮር ሞጁልን ለመጥራት መጀመሪያ ያ ኮር ሞጁል ኮምፒውተር ውስጥ ሊኖር ይገባል። ይኖራል ማለት አለ ኖድን ጭነሽ የለ ኦልሬዲ ይኖራል ምንም ያለ ስለዚህ የራሱን ስለሚል አለ ሁሉም ላይ እና ከፈለሽ ደግሞ ያው ኮር ሞጁልስ ብለሽ በጣም ብዙ ናቸው። ጉግል ብታረጊ ይመጣልሻል። ያው ኦብቪየስሊ ሞስት ኦፍ ዘ ታይም እንጠቀምባቸው ነው እነዚህ ፋይልስ ቴክስት ፕሮቶኮል ነው እንጂ ሆፕፉሊ ብዙ ይኖራል ብዬ ነው የማስበው። ኦኬ ስለዚህ ኮልባክንም አካቷል አይደለ? ኮልባክ እኮ እንዳልኩሽ ነው። አሁን ኮልባክ ፋንክሽኖችን እንድትታረጊ ልክ አሁን ለምሳሌ ስራው እንበልና ስራው ማለቁን አሁን እንትን ላይ እኮ አይተሽው ይሆናል ብዬ አስባለሁ። የፕሪቪየስ ኤግዛምፕል ላይ ኮልባክ ፋንክሽን እኮ ነበረው አይደለ? ኮንሶል ሎጋችሁ ላይ ደግሞ እንደዚህ የሚል አሳዩ። ያ ማለት ለምሳሌ ቴክስት እዚህ ጋር አንዱን ቅድም ስሞክ ላይ ነበረውን ካለ ባሳይሽ ማለት ነው ኮልባክ ፋንክሽኑ ምኑ ጋር እንደሆነ I think
አሁን ይቺን አይሻት ይቺኛዋ ማለት ነው ጥያቄው ላይ ነው ይሄ እንትን ላይ ሄዳችሁ ሪኩዌስት ካደረጋችሁ በኋላ ከማይ ኮሌክተር ከዛ ቴክስት ክሬት አድርጎ እዛ ውስጥ ጽሁፍ እንዲጽፍላችሁ አድርጎ ሪዛልቱን ምናምን የሚል ጥያቄ አለች የምታስተውሷት ከሆነ ማለት ነው አሁን ስራውን የምትሰራው ይቺኛዋ ናት አይደለ ግን በኮልባክ ፋንክሽን ደግሞ ሃይራርኪ ባለፈው የተወሰነ እንትን ልኬልሻል ጥያቄው ላይ የሆነ ኮልባክ ምን እንደሆነ እና እቺኛዋ ያው file was created in text was written የምትል ነገር callback function ነው እንትን ታረጋግልሻለች ማለት ነው ያው አሁን ለዚህ ኬዝ ኢንፎርሜሽን ፓስ ታረጋግልሻለች ማለት ነው በሌላ ሰው ካለ መጨመር ይችላል callback function ላይ ሉልም ዳኒም ሌሎቻችሁ አለምዚም ጽጌም እንትን ካያችሁ ማለት ነው እንዴት ነው ታይም ሴትአፕ መታረጋው ታይመር ነው ታይመር ያ ታይም አውት እና ምናምን አድርገን መታረጋው አሁን ለምሳሌ እሱ በአሲንክሮናይዘር የሚሰራ ነው ምክንያቱም ኤክስኪዩት እንዳያደርግ ላይክ ብሎክ ለማድረግ የሚሰራ ነው እሱ አይ አሁን እሱ ታይመር ሲሰራ በርግጥ አላየሁትም እንዴት አድርጎ እንደሰራ ግን ታይመር ሴት ሲያደርጉ የሆነ 2000 ምናምን በሚል ለምሳሌ አፍተር 2 ሰከንድ ይሄን አሳይልኝ ምናምን ነገር ብሎ ነው ሴት ታይም አውት ብሎ ከዛ በኋላ ኤግዛምፕል መንፈልገውን ፈንክሽን አስቀምጠን ከዛ በኋላ እዚህኛው ሰርቨር ጋር ሁለት ፓራሜትር ይወስዳልና እንደዛ አድርጎ ይሰራ ነበር በዛው አብሮ ፕሮሚስም የሚለውን አብሮ ይሰራል እንደዚህ ዌት እንዲያደርግ ኦኬ አኒ ፕሮሚስ ምናምን የሚለውን አላየሁትም ለማናገር ግን ታይመር ላይ ሴት ታይመር ምናምን እንትን ብሎ የሚያስቀምጠው የሆነ ሰከንድ እንትን አድርግ 200 ሰከንድ ምናምን ነገር የሆነ ስፔሲፊክ እንትን በኢንተርቫል ማለት ነው ያ ለምሳሌ ወይ በኢንተርቫል ወይም ደግሞ በታይመር እንትን ብሎ አስቀምጦ በዚህ ሰዓት እንትን በል ምናምን ነገር ነው ሲል የነበረው አይደለ ቆይ ኤግዛምፕል የሆነ እንደዚህ ነገር መሰለኝ እንትኑ ላይ ልላካት ኢንታክት ሆነና እንዴት እንደሚሰራ እንትኑ ላይ ልላከው እሱ የኮንሶል ላይ ጎለ ቻቱ ላይ ልኬዋለሁ የሆነ ፈንክሽን ከተና እዚህ ጋር ልክፈትልክ ፋንክሽን ያ ኦኬ ፈንክሽኑን ያው እንትን እንደዚህ ጋር የኔ ሮል አድርግልን አየኸው ረዱ ሲንታክስ የላኩልን አለ ያት ሴት ታይም አውት በፈንክሽን የተጻፈችው እሷን ኮፒ አድርጋትና ኮንሶል ሎግ ኮፒ አድርጋውና ሁለታችሁም ስለላካችሁ ኢየሱስና ነው ያንተ ደግሞ ይሄኛው አይ ኢየሱስና ነው ተመሳሳይ ነው ይሰራል እሺ ኦኬ ሱጋር ኮንሶል ላይ ይሄኛውን ፈንክሽን ስም ሰጠችው አይደለ ይሄ ፈንክሽን ስራው ምንድነው ኮንሶል ሎግ ማድረግ ነው ስለዚህ ፈንክሽኑ ስሙ ሲጠራ ይሄንን ውስጥ ያለው ነገር ኮንሶል ሎግ ያደርግልናል እንትናችን ላይ ማለት ነው እዚህ ጋር ሴት ታይም አውት ስትለው ሴት ታይም አውት ብላ ይሄንን የፈንክሽኑን ስም ስጠራለት እንደሚያደርገው ከ3000 ማይክሮሰከንድ ማይክሮሰከንድ ማለት 3 ሰከንድ በቃ 3 ሰከንድ በኋላ ይሄንን ፈንክሽን ኤክስኪዩት አድርግልኝ እያለው ሶ ይሄንን ሴት ታይም አውት የሚለውን ነገር የምንጠቀምበት ዩዥሊ ሁሉ ጊዜ በተለይ ከኤፒአይ ተጠቅመን ሰርቨሮቻችን ጋር ማውራት ስንጀምር በመቅጽበት የሚሆን ነገር አይደለም ሁሉ ጊዜ ታይም ይወስዳል አንዳንድ ኤፒአይዎች ፋይላቸውን ወይ ደግሞ ዶክመንታቸውን በጄሰን ለመላክ ሲፈልጉ በፕሮሰሱ መሃል ውስጥ 2 ሰከንድ ይሁን 1 ሰከንድ ይሁን 3 ሰከንድ ይሁን ጊዜ ይወስዳል ጋፕ አለ ዲሌ አለ ሪኩዌስት ስትልክ ወደ ሌላ ሰርቨር እና ያንን ሰርቨር ኢሚቴት ለማድረግ ነው ሴት ታይም አውት የምንለው እንጂ ለስራ ላይ የምንጠቀምበት አይደለም አሁን ለስራ ላይ የሚጠቀም ሰው ካለ
ሆን ብላችሁ ማዘግየት ካልፈለጋችሁ በስተቀር አሮ ነው ደግሞ ሆን ብሎ ማዘግየት የሚፈልግ ሰው ካለ የምትሰሩት ነገር በፍጥነት እንዲሆን ስለምትፈልጉ ማለት ነው። ይሄ ሴት ታይም አውት የምትለው ግን እንደ ኢሚቴት ለማድረግ እንደ ምሳሌ ለማሳየት ከ3 ሰከንድ በኋላ ዲሌውን አስገብቶ ያንን ፈንክሽን ኤክስኪዩት እንዲያደርግ ያስፈልጋል ማለት ነው። አሁን ይሄንን እንትን ይሄ ጻፍኩልን አጥፎና በዚህ በመጀመሪያው ነው እሱ አጥፋትና ተርሚናል ላይ ሄድና ራን አድርገው ኖትጄስ ስለዚህ የሚጠራው ኖዱ ላይ ነው እንጂ እዚህ ፈንክሽኑ ላይ አይደለም ማለት ነው። ያ አሁን የሆርለ 3 የሆነ ሰዓት ነበር ዲሌ አድርጓል 3 ሰከንድ ጋር ዲሌ አድርጓል 3 ሰከንድ ይቆያል። ይሄው ኢንተር ካረኩ ጀምሮ ካረኩ በኋላ 1 2 3 ይልና ነው የሚያወጣው። ይሄኛውን እንደዚህ አፕሊኬሽን ስትሰሩ እንደዚህ 3 ሰከንድ እንዲቆይ ያስፈልግ ፈጣን እንዲሆን አይደለም የምትፈልጉት ሰዎች ደግሞ እንዲደርሳቸው የምትፈልጉት። ይሄ ሴት ታይም አውት የሚለው ግን ሪያሊቲውን ነው ኢሚዲየት የሚያደርግላችሁ። ኦኬ ሪያሊቲው እንደዚህ አይነት ፈንክሽን ስትጠሩ ከሌላ ሰርቨር ሪኩዌስት ስትልኩላቸው እዚህ ተመልሶ እስኪመጣ ድረስ ኤስቲሜት ሲደረግ ወደ 3 ሰከንድ ሊወስድ ይችላል። ስለዚህ ሪኩዌስት አሉት ለምሳሌ ጉግል ኤፒአይ ተጠቅማችሁ የጉግል ማፕን ወደ እናንተ ማምጣት ስትፈልጉ ኮምፒውተራችሁ ሰርቨራችሁን ያደርጋል ይሄንን ፋይል ይሄንን ፈንክሽን ያው ኮንሶል ጋር አይደለም ውስጡ አፕል እንትን ይኖረዋል ፕሮሚስ የተለያዩ ነገሮች ነው ይችላል ፈንክሽን ውስጥ ያንን ነገር ከላካችሁ በኋላ ሄዶ በዚህ ሄዶ እስኪመለስ ድረስ የ3 ሰከንድ ጋፕ አለው። ይሄንን ጋፕ ለማሳየት ኢሚዲየት ለማድረግ የምንጠቀምበት እንትን ነው። ኦኬ ክሊር ነው። እኔ ግን እዚህ ጋር ለምንድን ነው ኮንሶል ሎግ የሚገባው? ኮንሶል ሎግ ለማየት ካስፈለገ ለምሳሌ ነው እንጂ እንትን እኮ ነው እሱ ኮንሶል የሚከትላችሁ ብዙ ጊዜ እኮ ምሳሌ እንትን ለማለት ያክል ነው እንጂ ውስጥ እኮ ኮንሶል ባዶ መሆንም ይችላል። ባዶ ይሆናል ውስጥ ግን ባዶ ለምን ይሆናል? ማለት የሆነ ነገር መስራት አለበት። የሚሰራው ስራ ግን የለውም። እኔ አሁን በከርሊ ብራኬት መካከል ምንም የሚሰራ ነገር የለም። የቱ ጋር ነው ስራው የሚሰራው? ከብራኬቱ ውጭ አይደለ እንዴ ያለው? ምኑ ጥያቄ ግልጽ እንዲሆን አሁን ለምሳሌ አንድ ፈንክሽኑ እኮ ማለት እዚህ ውስጥ እኮ አሁን እሱ እኮ እዚህ ውስጥ እኮ እቺን ኮንሶል ሎግ ያደረገው ዩ ካን ዱ ላይክ ኤኒቲንግ ለማለት ነው። ምትሰሩ ስራ ይኖራል እኮ አይደል? በፋለ ብለዛ ፋንክሽኑ ምንም ነው። ይሄ ታይም አውቱን ደግሞ አሁን እንዳለሽ ማለት ነው። እሱ ታይም አውቱ ደግሞ ያው በሴም ቀድም ያለሽ ማለት ነው። በ3 ሰከንድ ላይ አድርጎ ነው አውትፑቱን እያየን ያለው አይደል? ዲስ ኢዝ አን ኤግዛምፕል የምትለው እኮ ከዚህ ኮንሶል ሎግ የመጣች ጽሁፍ ሆናት አፍተር 3 ሰከንድ ነው ይችን አውትፑት የምታያት ማለት ነው። ራን አድርጎት ፋንክሽኑን ማለት ነው። ስለዚህ አፍተር 3 ሰከንድ ራን የሚያደርግ የሆነ እንትን እዚህ ውስጥ የምትሰሪው ስራ ዲፔንድ እዛ ላይ ዲፔንድ ሆኖ ማለት ነው። የምትሰሪው ስራ በኤቭሪ 3 ሰከንድ ኤክስኪዩት እንዲያደርግ ነው ማለት ነው። ኦኬ አክቹአሊ በኢንተርቫል ኤቭሪ 3 የሚባል ከሆነ ሞር ኦፍ ኢንተርቫል ኮንሴፕት ነው የሚሆነው። በርግጥ ግን ይሄ ታይም አውቱ ግን እንዳለሽ ከ3 ሰከንድ ላይ በኋላ ስራውን ይሰራል ማለት። ኢንተርቫል ግን ከተባለ በየሰጠሽው ሰከንዶች ይሆናል ማለት ነው ያን ስራ የሚሰራው። ሴት ኢንተርቫል የሚል አይ ቲንክ እንትን አለ አይቼ ነበረ ካልተሳሳትኩ። ቢሆነ ኢንተርቫል ያን ፈንክሽን ደግሞ እንትን እንዲያደርግ ማለት ነው። ኦኬ አይ ግልጽ ነው። ግልጽ ሆኖላችኋል ሁላችሁም? ለሁሉም ግልጽ ሆኖላታል? ወደ ሌላ እንድንሄድ ጥያቄ ካለ ማለት ነው። እሺ ረዱ ፕሮሚስ እና ዌትስ እንዴት ነው የሚሰራው? እውነት እኔ እሱን አላየሁም አላውቀውም። ምናልባት ያየ ሰው የሆነ ነገር ማለት ይችላል። እሺ እሱን እንዝለለውና ወይ ደግሞ ወይ ዳኒ አለም ያየ ሰው ይንገረን። ሄድና ማን ናቸው ያየ ካለ ጌዲም አለ ሁሉም አሉ እኮ ዛሬ እኔ አይቼዋለሁ ግን አሩን ወይ ኖት ቢኖር ወይ ደብሊው ኤክስ ላይ ካለና እዚህ ሴቭ ያደረኩት እንትን የለም።
still yeah. Okay, just ዝም ብሎ ኮንሴፕቱን ዝም ብሎ በወሬ ደረጃ እንኳን okay. Okay, share ላድርጋችሁ እዚህ ጋር አለ። እሺ እንደምሰማ ያስኩት እሺ okay. JavaScript classes, functions, synchronous callbacks እና asynchronous እነዚህ ነገሮች መጀመሪያ አመጣጣቸውን ቼክ ብናደርጋቸው አይ ቲንክ ግልጽ ያደርግልናል ብዬ አስባለሁ። ጃቫስክሪፕት ከመጀመሪያው ጀምሮ የሚጠቀምበት የነበረው እንትን ኮልባክ ነው። እስከዛሬም ድረስ ስንሰራበት የነበረው ሜተድ ኮልባክ ነው። ምን ማለት ነው? የሆነ ፈንክሽን ራን ካደረግን በኋላ ይሄ ፈንክሽን ራን ሲያደርግ ኦኬ ይሄኛውን እንትን ይሄ ሌላኛው ፈንክሽን ሊሆን ይችላል ሌላኛው ፈንክሽን ኮል አድርግልኝ ወይ ደግሞ ሂድና ጥራልኝ እያልኩት ነው። ስለዚህ ይሄን ልክ ራን ካደረገ ከላይ ያለውን ፈንክሽን ራን ካደረገ በኋላ እዚህ ውስጥ ሌላ ፈንክሽን እንዲጠራ ከፈለገ ይሄድና ሪላይ የሚያደርግበት ሌላ ፈንክሽን ይኖራል፣ ኮልባክ ያደርገዋል። እሱ በምሳሌ ግን ከላይ ነው በስተቀር ለማብራራት ትንሽ ይከብዳል። ኤሲንክሮነስ እና ሲንክሮነስ አይ ቲንክ ዋና ኮንሰፕቱን ከያዝ ነው ሌላው እንዳለ እንደ ፈንክሽን ነው። ፈንክሽን እንዴት እንደሚሰራ ካወቅ ፈንክሽን ኔም አለው እንትኖች ፓራሜትሮች አሉት ምናምን የሚለውን ኮንሰፕቱን ካወቅን በኋላ እንዴት ነው የሚሰራው የሚለውን ነገር ማወቁ ሞር ትንሽ ቀላል ነው። ሲንክሮነስ ሲሆን ሲንክ ያደርጋል ማለት አንደኛውን ላይን ጃቫስክሪፕት ለምሳሌ ብንወስድ ይሄንን ኤክስኪዩት ያደርገዋል ከዛ ይሄንን ኤክስኪዩት ያደርገዋል። እዚህ ውስጥ ለምሳሌ ሂድና ከኤፒአይ አውጣልኝ ብዬ ጽፌ ቢሆን እዚህ ውስጥ ይሄንን ሄዶ ኤፒአይ ውስጥ ያደርጋል። ከዛ ቀደም 3 ሰከንድ ሊወስድበት ይችላል። ይሄንን ፕሮሰስ እስኪያደርግ ድረስ 3 ሰከንድ ቆሞ ይጠብቀዋል። ልክ ምላሽ ሲሰጠው ከጉግል ወይም ከሌላ ወሬቨር ሪኩዌስት ካላካችሁበት ከ3 ሰከንድ በኋላ ተመልሶ ይመጣል። ከዛ ሲጨርስ ይሄ ልክ ማለቁን ሲያውቅ ከዛ ወደ ቀጣይ ይሄዳል። ከዛ ወደ ቀጣይ ይሄዳል። እንደዚህ ያደረገ ነው የሚሄደው። ለምሳሌ በኮንሰፕት ደረጃ ማለት ነው ሲንክሮነስ ሲሆን እሱ ችግሩ ምንድነው? ለምሳሌ ጉግል ልካችሁ የጉግል ኤፒአይ የሚያዘገያችሁ ከሆነ በጣም ቢዚ የሚወስድባችሁ ከሆነ ይሄ አፕሊኬሽናችሁ እንዳለ ቆሞ ነው የሚጠብቀው ይሄኛው እስኪያልቅ ድረስ ይሄ ምላሽ እስኪያገኝ ድረስ እና ውጤቶች እስኪመጣሉ ድረስ ቆሞ ነው የሚጠብቀው እንዳለ እንደዚህ ማለት ነው። ኤሲንክሮነስ ሲሆን ደግሞ በተራ አይደለም ኤክስኪዩት የሚያደርጋቸው እዚህ ጋር ኤክስኪዩት ያደርጋል። ያው በቅደም ተከተል ነው የሚመጣው ግን እዚህ ጋር ኤክስኪዩት ያደርጋል። እዚህ ጋር ደርሶ ኦኬ እዚህ ጋር የምትገባለች ከጉግል ኤፒአይ የምትጠብቃታለች ሲባል እዚህ ጋር እንደሚጠበቅ ሲያውቅ ሆላን እሱን ቁጭ አልጠብቅም በመጣ ሰዓት እሱን አስገባዋለሁ ግን ወደ ቀጣዩ እሄዳለሁ ብሎ ይሄንን ሳይጨርስ ወደዚህ ይመጣል። ከዛ ወደዚህ ይመጣል። ከዛ ወደዚህ ይመጣል። ልክ ባይ ዘ ታይም ግን ይሄ መልሱን ሲያገኝ ኦኬ መልሱን አግኝቻለሁ ብሎ ይሄንን ደግሞ አንድ ላይ ጨምሮ ኤክስኪዩት ያደርገዋል ማለት ነው። ይሄ ዲሌይ ምናምን አይኖርበት እንዳለ በቅደም ተከተል ብቻ ሳይሆን ያለውን ነገር ከታች ሳይጠብቅ መሄድ ይችላል ማለት ነው። ባይ ዲፎልት ኤሲንክሮነስ ተምረን ኤሲንክሮነስ ነው መጠቀም ያለብን። ፕሪፈር ብቻ ሳይሆን ኦልሞስት ግዴታ የሚመስል ነገር ነው ያለው ሁኔታው ማለት ነው። በጣም ወሳኝ ስለሆነ ቆመን መጠበቅ ጥሩ ስለማይሆን ማለት ነው። ይሄንን ኤሲንክሮነስ ኮንሰፕቱን ስናነሳ እዚህ ውስጥ ያሉ በጣም ብዙ መንገዶች አሉ እንዴት እንደምንጠቀምባቸው ኮንሰፕቶች አሉ ብዙ ስላልተዘጋጀው ይሄንን አላየሁትም። ለምሳሌ እንደዚህ አይነት ኮልባክ ሊሆን ይችላል ዲስፕሌይ ወደ ኮንሰፕት ነው ምሳሌ ቢሆን እዚህ ጋር በደንብ እናይ ነበረ ሳጠና ነው የምንባለው ነበር። ፕሮሚሰስ ደግሞ የጃቫስክሪፕት ኦብጀክት ነው። የጃቫስክሪፕት ፕሮሚስ ኦብጀክት ይባላል። definition of your JavaScript promise object contains both the producing code and post the consuming code. Produce code is a code that can take some time. Delay allo ማለት ነው produce code ሲሆን
3 seconds ሊደርስ ይችላል consuming code is code that must wait for the result promise is a JavaScript object that links producing code and consuming code okay promise እኔ የተረዳሁበት መንገድ ትንሽ ሊሰጥ ይችላል የዛሬ ሳምንት ነው ያየሁት ከዛ በኋላ ከፍቼ ማለት ነው ፕሮሚስ ማለት ለጃቫስክሪፕታችን ወደዚህ ልመለስና አንድ ነገር ኤክስኪዩት ካደረገ በኋላ እዚህ ጋር ሲደርስ ጃቫስክሪፕታችን ፕሮሚስ ኦብጀክት ፋይል ውስጥ ምንድነው የሚያስሱን የሚያደርገው ፕሮሚስ የሚለው ቃል ራሱ ስታዩት ኦኬ አይ ፕሮሚስ ዩ አይ ዊል ጌት ዩ ሰምቲንግ የሆነ ሪዛልት ይዤ ልመጣለሁ እያለው ነው ፕሮሚስ ያደርገዋል የሆነ ነገር እንደሚኖር የተላከው መልእክት ሄደና ከጉግል ማፕን አምጣልኝ ብዬ አዝጄው ከሆነ ኦኬ ፕሮሚስ አመጣላችኋለሁ ጠብቁኝ እያለ ነው ለአንድ ሰው ቃል ስትገቡለት ይዛችሁ እንደምትመጡ ቃል ገብታችሁለት ትሄዳላችሁ አይደል ስራውን ለመስራት ወይ ደግሞ ቃላችሁን ለማስፈጸም ፕሮሚስ ማለት ኦኬ አይ ፕሮሚስ ዩ ይሄ ፈንክሽን ኤክስኪዩት ካደረግልኝ በኋላ ወይ ሪዞልቭ አደርገዋለሁ ወይ ደግሞ ሪጀክት አደርገዋለሁ ሁለት ሲቹዌሽን ነው የሚኖረው ልክ ያ ዳታ እንደመጣ ፕሮሚስ ያደረጋችሁት ዳታ እንደመጣ ፕሮሚስ ያደረጋችሁለት ነገር ፉልፊል የሚደረግ ከሆነ አይ ቲንክ ሰክሰስ እና ኤረር ኦኬ እነዚህ ሶስት ኬዞች አሉት ፉልፊል ሊሆን ይችላል ኦኬ ፕሮሚስ ቃል የገባሁልን ነገር አምጥቼልሃለሁ እንካ ውጤትን ወይ ደግሞ መልሰን ጉግል ማፕን እንካ ብሎ ፕሮሚሱ የኛውን ፉልፊል ያደርገዋል ሪጀክትም ደግሞ ሊሆን ይችላል ልክ ጉግል ማፕ ላይ ስትልኩት ጉግል አይሆንም ይላችኋል አይደል ኦኬ ጉግል አይሆንም ብሎኛል ስለዚህ ተመልሼ መጥቼ ኦኬ ሪጀክትድ ነኝ ፕሮሚሴን ፉልፊል ማድረግ አልቻልኩም ኦሬዲ ሪጀክትድ ሆኛለሁ ብሎ ይነግራችኋል ፔንዲንግ ሲሆን ደግሞ ልክ ፕሮሚስ አድርጎ ይሄዳል ጉግል ጋር ሲደርስ እዛ ፕሮሰስ ትንሽ የሚያዘገየው ከሆነ ኦኬ ገና ፔንድ እያደረኩ ነው ገና ፔንዲንግ ላይ ነው ገና ፕሮሰስ እያደረኩ ነው አልጨረስኩም የሚለውን እነዚህን ሶስቱን ምላሾች ይዞ ነው የሚቀርበው ማለት ነው ፕሮሚስ የሚለው ኮንሰፕቱ ኦኬ የሆነ ነገር ይዤላችሁ እመጣለሁ እስከዚያ ድረስ እነዚህ ሲቹዌሽኖች ሊፈጠሩ ይችላሉ የሚል ኮንሰፕት ነው ያለው ማይ ፕሮሚስ ፈንክሽን ሪዞልቭ ሁለት አይ ቲንክ ፓራሜትሮች ይወስዳል መሰለኝ ከዛ በኋላ ዳትዘን ምናምን የሚል እንትን አለው ኤንድ የሚያደርግ ከሆነ ይሄንን አድርግ ሪጀክት የሚያደርግ ከሆነ ይሄንን አድርግ ፉልፊል ካደረገ ደግሞ ይሄንን አድርግ የሚል ደግሞ ኮድ እናንተ ራሳችሁ ትጽፉለታላችሁ በየሲቹዌሽኑ ማለት ነው ለምሳሌ ካልሆነ ኮንሰፕቱን ብሎ ማየት ትንሽ ይከብዳል አሪፍ ነው እንትኑ ዲስክሪፕሽንሽ አሪፍ ነው ያ በቃ ፕሮሚስ የሚለው በዛ ብታዩት ሞር ነው ምሳሌ ተሰራበት ይገኛል ኤሲንክ አዌት ደግሞ አዲስ የመጣ ቲንክ የስ6 ላይ መሰለኝ የመጣው ሁሉንም ነገር በጣም የሚያቀልላችሁ እንትን ነው ሜትር ነው እነዚህ ፕሮሚስን አይ ቲንክ ሊጠቀም ይችላል ግን ፎልባክ ምናምን ሳያካትት በጣም በቀላሉ እነዚህ አንድን ለማድረግ የምንጠቀምበት ነው ምሳሌ እንግዲህ ስዘጋጅ ደግሞ በደንብ እናያለን ኦኬ እሺ ሌላ ምንድን ነበረ ምንድነው የተባለው እነዚህ ጊዜዎች ራሱ እነዚህ ኮንሰፕቶች ትንሽ ጊዜ ሊወስዱ ይችላሉ እነሱ ላይ በደንብ ማጥናት ይቻላል ቀላል ነው እሺ ሌላ ሰው የለም ጥያቄ ያለው ወይ ዲስከስ እንድናደርግበት የሚፈልግ እሺ ሉሌ እናንተ ነን እንዴት ነህ በእናትህ እንዴት ነበረ ብሬ ያው በቃ እኔ እናንተ ምንም የለማ ሰው ዝም አላልኩ ኦኬ ቪዲዮ ማየት ይቻላል እንዴት ነው ኦኬ አረ እየሰማን ነው ቀጥሉ አይ መስማትማ እኮ እየሰማችሁ ያለ ሀሳብ ሊሰጥ ነው የጠፋ እቺን ኮንሰፕት ምናልባት
ክሊር የምታደርግልን አንድ ቪዲዮ ማየት እንችላለን ዩቲዩብ ላይ ከፈለጋችሁ። እኔ ማለት የምንሰራው ምሳሌ ምናምን ከሌለ እኔ ካየኋቸው ቪዲዮዎች ውስጥ አሪፍ ነው የማስበው callback promises asynchronous ይሄ ጥሩ ነው። Kyle here from Web Dev Simplified. In ይሰማል? this video, I'm going to be going over Awesome. asynchronous versus synchronous programming, which is a concept that confuses many beginner to intermediate level developers. It's also a pattern that is incredibly common in JavaScript and especially in Node.js, so it's something that you need to have a fairly strong understanding of before you can start to truly use these languages and frameworks to their full potential. So let's get started now. I'm going to start by explaining the differences between asynchronous and synchronous codes. Synchronous code will start at the very top of a file and execute all the way down to the bottom of a file, each line in order, until it gets to the bottom and it'll stop. Asynchronous code starts out very similar, where it'll start at the top of the file and execute the code until it gets to the bottom, but during that execution, it'll run into certain asynchronous functions or code where it'll split off and execute that asynchronous code separately from the rest of the code, and that's usually because it needs to wait or do some operation that takes a long period of time. So the synchronous code will execute from the top to the bottom, but the asynchronous code will start at the top and execute until it hits something that is asynchronous, and then it'll execute that and the rest of the code at the exact same time. And it'll do that for every asynchronous thing it hits. So you may have multiple different threads running your different code in different sections. So your code may execute in a different order, but in synchronous code, it always executes in the exact same order. And that's really where the difference comes from. Asynchronous code is harder to work with because it'll execute in a different order every single time potentially, which means that you have to make sure that your code will work no matter which path it takes, whether it executes everything in order, in reverse order, or any other scrambled order that you haven't thought about before. So let's jump into some examples in Visual Studio Code showing you the differences between asynchronous and synchronous code. Right now, I just have a really simple JavaScript file open, and on the right, I have the console for that file open so we can see the different things that I print out. I'm going to start by writing an incredibly simple synchronous file here. So we'll just start by declaring two variables. We'll say a equals 1 and b equals 2. And then we're going to log out those variables to the screen. So we'll log a, and then we're going to log b. And if we save that, you'll see it prints 1 and then 2. And that's because, as we expect, the first variable that we print here is a, which equals 1, and the second variable we print is b, which equals 2. So as we can expect, they're in order from top to bottom, 1, then 2. And if we put anything else in here, let's say we just want a console.log, and if we just want to say synchronous, and if we save that, you'll see that it'll print synchronous before 1 and 2, and that's because it comes before, and in synchronous files, it'll always execute top to bottom. But what happens if we throw in some asynchronous code? So let's do it here above all the rest of our synchronous code. I think እዚህ ጋር ሳይሆን ትንሽ ግልጽ እንዲሆንለት የሚፈልግ ሰው ካለ ሲንክሮነስ ምን እንደሆነ ካወቀና የሲንክሮነስ በደንብ የሚገባ እዚህ ጋር አድርገን አይታችኋል አይደል? እዚህ ጋር ቫሪያብል ዲክሌር ያደረገ ሲንክሮነስ ብሎ ለጻፈለት ከዛ ኮንሶል ሎግ ኤን ወሰደው ኮንሶል ሎግ ቢን አደረገ ልክ ሰርቨሩን ወይ ደግሞ ይሄንን ራን ሲያደርገው በቅደም ተከተል ነው የመጣው። ይሄን መጀመሪያ ኮንሶል ሎግ አደረገ እዚህ ጋር ጻፈው ኤን ወሰደ ዋንን ጻፈ እዚህ ጋር ኮንሶል ሎግ ቢን ወሰደ ሁለቱን ጻፈ። ሶ በቅደም ተከተል ነው አንድ ኤን ሲጨርስ ወደዚህ ሄደው እንጂ ዳተርዋይስ አይደለም ወይ ደግሞ ኤንን አድርጎ አይደለም ወደ ላይ ወጣው። ሁልጊዜ ጃቫስክሪፕት ኤችቲኤምኤልም ሲኤስኤስም እንደዚህ ነው የሚሰሩት ከላይ ወደ ታች ነው የሚወጡት። ሲንክሮነስ ማለት ይሄ ነው። ጥያቄ ያለው ሰው እዚህ ጋር እስከዛሬ ስንጠቀም የነበረው በዚህ ነው። ሀሳቡን ግልጽ ለማድረግ ወደ asynchronous code, we're just going to use the set timeout function code. So let's do it here above all the rest of our synchronous code. We're just going to use the set timeout function, which is by nature an asynchronous function. This function takes another function that it'll execute after a certain amount of time which you specify. So we'll just tell this function here to do a log, and we'll just say async code right there,
And then we have to specify how long we want it to take. So we'll say it'll take 100 milliseconds before it executes. And if we save that, you'll see that our async function down here prints after our synchronous and 1, 2, 3, even though it comes before them in the actual flow of the file itself. And that's because this set timeout doesn't actually run the function in here until after these 100 milliseconds. And at that point, all of the rest of this code is already run because it sees this function, queues this other function to log this after 100 milliseconds, and then just keeps going as soon as it logs that. And it doesn't wait for anything else to finish executing. And that's what makes asynchronous code so powerful, because you don't have to wait these 100 milliseconds in order to print out this log. You can just keep going with the rest of the code, and then after 100 milliseconds, it'll just come back to this function. And set timeout is not the only form of asynchronous code in JavaScript that's built in. The concept of promises, which is something that you see whenever you see a .then or .catch coming after a function, especially when you're doing fetching, for example. Okay. ወደ ፕሮሚስ ከመላችሁ በፊት ግን asynchronous ይሄ ኮንሰፕቱን ገብቷችኋል እዚህ ጋር ያደረገው የሚያብራራ ሰው አለ የገባው ወደም ወጣችሁ እንዴ? እኔ ለሰከንድ ሄጄ ነበረ ቁርስ ልበላ ሶሪ አመለጠሻ ዋና ሀሳብ ትላንሽ ሄድን በቃ አይ እቺ 7 ደቂቃ አይደለች ሼር ካረከኝ በኋላ ያዋለ ኦኬ የሚያብራራላት እሺ ለሶስት ነው ኮንሰፕቱ ወደም የገባው መኮንን ጌዲዮን አለምፀሐይ ስልኬሬዳ ኤድና እኔ ግን ካየሁት ለመናገር ሴት ታይም አውት አረክና ፈንክሽን እንዲያረግ ከዛ ሄደማስ አሲንክራናይዘር ሃርድ ለመጥራት እሱን አረከው ከዛ 1 ሰከንድ ሰጠኸው ማለት ነው ስለዚህ ኤክስኪዩት ሲያደርግ 1 ሰከንድ ጠብቆ ኤክስኪዩት ያደርጋል አይደለ እና መጀመሪያ ኤን አድርጎ ከዛ ደግሞ ቢን ያደርጋል ማለት ነው በተሰጣቸው ሰከንድ ልዩነት ኮንሰፕቱ ተመሳሳይ ነው እስካሁን ድረስ እናደርግ የነበረው አይታችሁ ከሆነ ጃቫስክሪፕትም ሌሎች ኮዶችም በተለይ ሰርቨስ ዌብ ላይ የምንጠቀማቸው ላንጉጆች በቅደም ተከተል ነው የሚጀምሩት አንደኛውን ላይን መጀመሪያ ኤክስኪዩት ያደርጋል ሁለተኛውን ላይ ኤክስኪዩት ያደርጋል ከዛ በኋላ ሶስተኛውን እነዚህን ፈንክሽን ይሄንን ፈንክሽን ኤክስኪዩት ያደርጋል ከዛ ወደዛ እያለ ሲንክሮነስ ሲሆን ማለት ነው የሲንክሮነስ ያንን ሩል ብሬክ ያደርጋል በሌላ ቋንቋ ምንም እንኳን ከላይ የጀመረ ቢመጣም እዚህ አይታችሁ ከሆነ ይሄ ከላይ ተጣጥቶ ቢሆንም ታች ነው እየመጣ ያለው መጨረሻ ላይ ነው እየመጣ ያለው ለምን ብላችሁ ስትጠይቁ ጃቫስክሪፕት ይሄንን 1 ሰከንድ ወይ ደግሞ አይ ቲንክ 1 ሰከንድ አይደለም 1 ሚሊ ወይ ማይክሮ ሰከንድ ሚሊ ሰከንድ መሰለኝ ኤኒዌይስ ይሄንን ታይም ጋፕ ቆሞ አይጠብቀውም ኤሲንክሮነስ ሲሆን ሴት ታይም አውት የሚለው ባይ ዲፎልት ኤሲንክሮነስ የሆነ ፈንክሽን ነው ስለዚህ ይሄንን ቆሞ አይጠብቀውም ጃቫስክሪፕት ላይ ስክሪፕት ያደርግ ይመጣል አይደል ከዚህ ጋር ሲደርስ ይሄንን ወደ ጎን ገፋ አድርጎት ይይዛል ነው is another great example ይሄኛው አርሌይ ሲንክሮነስ የሆነው ታይም የሚጠብቀው ልክ እዚህ ጋር ሲደርስ ጃቫስክሪፕት ከላይ የጀመረ ይመጣና ልክ እዚህ ጋር ሲደርስ ይሄንን ወደ ጎን ያስቀምጠዋል አንተን አልጠብቅም ቁጭ ብዬ 1 ሰከንድ ይሄን ወሬቨር 1 ሰከንድ እስክትጨርስ ድረስ ኮንሶል ሎግ አድርገህ አንተን አልጠብቅም ስለዚህ ወደ ቀጣዮቹ ሄዳለሁ ይላል ስለዚህ እዚህ ጋር ነበር መጀመሪያ ይሄ ነበር እዚህ ጋር መጣት የነበረበት ሶ ይሄንን ስለማይጠብቀው ቀጥታ ወደ ቀጣዩ ሄዳል ይሄንን ኤክስኪዩት ያደርጋል እዚህ ጋር ኤሲንክሮነስ ብሎ ይጽፋል ኮንሶል ሎግ ኤን እዚህ ጋር አንድ ቁጥር ናት እሷን ፕሪንት ያደርጋል ከዛ ሁለቱን ፕሪንት ያደርግና ባይ ዘ ታይም እነዚህ ኤክስኪዩት አድርገው ሲጨርሱ ሰዓቱ ልክ የሰዓቱ ሲሞላ ኦኬ ቀጣይ ተረኛ አንተ ነህ ስለዚህ ሰዓቱ ስለሞላ ኦኬ ፕሮሄድ ነው አንተ ደግሞ በተራ ይገባል ማለት ነው ኤሲንክሮነስ ሲንክሮናይዝ የግድ ሴት ታይም ማድረግ አለብን ሲንክሮናይዝ ለማድረግ ማለት ነው የለብን ቅድም እንዳልኳችሁ ሴት ታይም አውት የምትለዋ ኢሚቴት ለማድረግ ነው ለማሳየት ነው ለምሳሌ ያህል ነው የምንጠቀምበት እንጂ in real life የምትጽፈው ፈንክሽን ይሄ ፈንክሽን ዲሌይ እንዴት ያደርጋል ታዲያ ዲሌይ ያደርጋል ዲሌይ የሚያደርግበት
ምክንያቶች አሉ። እነሱ ደግሞ ምንድን ታውቃለህ? ለምሳሌ ኤፒአይ እየጠራ ከሆነ ወደ ሌላ ወደ ጉግል ስልክልህ ወደ ሌላ እንትን ባይ ዲፎልት ሰዓት ይወስዳል። በአንድ ጊዜ ልክችል አይሆንም። አንዲትም ሰከንድ ትሆን አንዲት ሰከንድ ቁማ አይጠብቅም ማለት ነው። አንድ ሰከንድ ሲሆን እንግዲህ 100,000 ሰው አንድ ሰከንድ ዲሌይ የሚያደርግ ከሆነ አባዛው ወደ 2-3 ደቂቃ ቆሞ ሊጠብቅ ነው ያን ሁሉ ሰው። በሚሊዮን የሚጠቀም ሰው ካለ ደግሞ ዌብሳይትን ቁጭ ብሎችን አንዲት ማይክሮ ሰከንድ አድ ያደርጋል በጣም እና ያን ሁሉ ሰዓት ቁጭ ብሎ አይጠብቅም ሲንክሮነስ ከሆነ ማለት ነው። ዲሌይ ያደርገው። አንዳንዶች ደግሞ 10 ደቂቃ ሊያስጠብቁ ይችላሉ ምትልክላቸው ሰርቨር ጋር ኮኔክት የምታደርግላቸው ኮዶች። ስለዚህ የላከው ፈንክሽን እዚህ ጋር ለምሳሌ ኮንሶል ሎግ አደረገን እንጂ ሴት ታይም አውት ስንለው እቺ ለምሳሌ ለማሳየት ነው የምንጠቀመው። አንድ ሰከንድ እንደ ምሳሌ አንድ ሰከንድ ሊወስድ ይችላል እና የምትለውን ኮንሰፕት ለማሳየት ያለ ተጠቀሙበት ነው እንጂ ባይ ዲፎልት ዲሌይ ያደርጋል በጣም። ኦኬ ባይ ናው በደንብ የሲንክሮነስ እና ሲንክሮነስ ኮንሰፕቶች በደንብ ግልጽ ሊሆኑ ይገባል። ያልገባው ሰው ካለ ጥያቄ ያለ ወደ ቀጣዮች እንግባ። Or dot catch coming after a function, the concept of promises, which is something that you see whenever you see a dot these 100 milliseconds. In order to print out this log, you can just keep going with the rest of the code, and then after 100 milliseconds, it'll just come back to this function. And set timeout is not the only form of asynchronous code in JavaScript that's built in. The concept of promises, which is something that you see whenever you see a dot then or dot catch coming after a function, especially when you're doing fetching, for example, is another great example of asynchronous code that you don't actually know how long it's going to take since you don't specify the timeout. So let's create a fetch function in here, and we're just going to fetch the index page that I have, which is just an empty page essentially. And then, so with promises you put dot then, and then you give it a function, and this function is going to execute as soon as this fetch is done. So it's going to fetch the index page of my application, and then as soon as that's done, it'll call this dot then function. And inside of here, we're just going to log fetch, and if we save that, you'll see that fetch happens after synchronous A and B are printed out, but it happens before async is actually printed out, and that's just because fetch is quicker than 100 milliseconds in this case. And it may look really simple. You may think, well, of course set timeout will happen after the stuff that comes after it, and fetch will happen after because it has to go get something. But a lot of times what tricks people up is they may, in this set timeout, want to print out the A variable, for example, but afterwards, they just say that A equals 10, for example. So instead of 1, they think it'll print 1 here in this timeout, and that it'll print 10 down here. But in reality, it's going to print 10 inside of the timeout. We could just say timeout here so we know which one's which. And if we save this and run it, you'll see that it prints out 10 for A, even though A is not set till 10 until after the set timeout. But that's because the timeout, as we said, occurs 100 milliseconds after it hits the line where it sets the timeout. And we set A equal to 10 after the timeout. And this is something that really confuses a lot of people, especially when it's not obvious where your timeouts are and your async functions are, and your variables start to get messed up. This is why if you're using some form of asynchronous function, it's almost always better to pass the variables into that asynchronous function other than relying on them from outside the asynchronous function, since they could be changed by the rest of your program without you actually knowing it, and it could cause a lot of problems. And a way to really spot asynchronous functions is every single asynchronous function, for the most part, is going to take a function as a parameter, which is going to be called after a certain delay, which is the asynchronous part of it. Not every single function that takes a function as an argument is asynchronous, but in general, most functions that take function arguments are going to be asynchronous, so that's one way that you can spot these asynchronous style functions. And that's really all there is to asynchronous versus synchronous code. It's really a pretty straightforward concept, but it can really be difficult to wrap your head around because it's not intuitive to have code executing in different threads and at different times than the way it's listed inside of the actual file here. So hopefully this helps you understand the differences between asynchronous and synchronous code a bit better, and allows you to use some of these functions like fetch and set timeout more effectively without running into any bugs. If you did like this video, please make sure to subscribe.
Okay. አሁን እዚህ ጋር ነው ስለ ፌች ምናምን ነገር አይ ቲንክ ወደፊት ነው በደንብ ከቨር እናደርግበት ከምስስማ asynchronous እና synchronous ጃቫስክሪፕት እነዚህን ኮንሰፕቶች ከያዘ ወደ ቀጣዮች መሄድ እንችላለን። በቅደም ተከተል ስለሆነ ማለት ነው። እዚህ ላይ ግን ጥያቄ ያለው ሰው synchronous እና asynchronous ላይ I think ቪዲዮንም ሼር አድርገው ደግሞ ማየቱም ጥሩ ነው። ጥያቄ ያለን እዛ ላይ መለስልን ወደ ሌላ እንድንሄድ። ሌላው ደግሞ ቀጥሎ ያለው ደግሞ create server ብሎ ሜተድም አለው እና http ብሎ .create server ብሎ ኦፕሽን ይሰጣል። ከዛ ሪኳስቱ ደግሞ ሊስን እንዲያደርግ ያደርጋል። አርጉመንት አለው እንዳለ ሲንታክሱ ለላከውና ከየት ነው ያነበብከው? ከንትን ነው በኖቱን ወደታች እየወረድኩ ነው ማነበው። ኢቫንጌሊ ያለው ኖት ኢቫንጌሊ ላይ አራተኛው ላይ ሄድ እሱ ነው ላይ አሁን የተመለከትነው ወደታች ሄድ እነዚህን አየን። definition if your code executes sequentially from top to bottom it is synchronous. So ከላይ ወደታች በቅደም ተከተል ካደረገ synchronous ነው። definition is only one operation can happen at a time and everything else is blocked until an operation completes. So ይህም ሀሳብ I think ገብተናል። ቅድም ለምሳሌ ደንብ አይተናል። ከላይ ወደታች እየመጣ ሄድና እዚህ ጋር ሰዓት የሚወስድ ከሆነ ይሄንን ፈንክሽን ራን ለማድረግ ይሄ እስኪያልቅ ድረስ ቆሞ ይጠብቃል። ሲንክሮነስ ከሆነ ኮዳችን ማለት ነው። just one at a time ካለዛ ይሄኛው ኮድ ሰዓት ከወሰደ ብሎክ ያደርገዋል። ሌሎች ውስጥ ይሄ እስኪያልቅ ድረስ እነዚህ ታች ያሉት እንዳለ ብሎክ ያደርገዋል። ሁለተኛው ዴፊኒሽን ይሄ ነው። asynchronous JavaScript is a synchronous blocking single threaded language. JavaScript ሲጻፍ ቅድም እንዳልኳችሁ ልክ እንደ HTML እንደሌሎቹ ሲንክሮነስ ሆኖ የተጻፈው። ያ ማለት አንድ ባንድ ነው። ይሄን ላይን ሲጨርስ ቀጣይ ወደ ቀጣዩ ላይ ይሄዳል፣ ከዛ ወደ ቀጣዩ ላይ ይሄዳል። ሲንክሮነስ ነው የተጻፈው። እንደዚህ በቅደም ተከተላቸው እንዲወርድ ሲንክ አድርጎ ሲንክሮነስ የምትለው ቃሉ ራሱ ሲንክ እንዲህ ነው የተያዘ የተሳጠረው አንድ ላይ ማለት ነው። ሲንክሮነስ ሲል እሱ ነው። JavaScript is a single threaded programming language which means it has a single call stack. Therefore it can do one thing at a time. So አንድ ላይን አንዴ ብቻ ነው የሚሰራው። ወደዚህኛው አንድ ላይ መሄድ አይችልም። አንድ ሲጨርስ ነው ወደ ቀጣዩ መሄድ የሚችለው ማለት ነው። ዲያግራም ዋን እዚህ ጋር ምንድን ነው የጻፈላችሁ? ይሄ ደግሞ ይሄን ሼር አድርጌው ነበረ ግሩፕ ላይ መልስ ፈልጌ እንዴት እንደሚሰራ ግራ ገብቶኝ። ምንድነው ይሄ? ሲያም ሳይ ተጠር ሲኩዌንሱን ጠብቆ እንዴት እንደሚያደርግ አሮ ነው። ቪዲዮ ላይ አብራርታለሁ ስለሆነ ቪዲዮ ላይ አብራርቶታል አብኛ ያላየሁትም ዝም ብዬ ነው ሼር ያደረኩት አልገባ ስላለኝ ባይዋ አልገባኝም። አይ ወይ ጠይቃችኋለሁ። ከዛ ሁለተኛው ኮንሰፕት asynchronous JavaScript ነው። definition 1 asynchronous means that if JavaScript has to wait for an operation to complete it will execute the rest of the code while waiting. So a definition የሚያብራራል። ያሉት ሰዎች ስም ልጠራ ነው። አይተናል ኦልሬዲ ከቨር አድርገናል። ዴፊኒሽን አለም ፀሐይ ሰላም ነው። አይሰማ አሟታል። ኦኬ ጉንፋን። እሺ ኤርናስ ከላይ ወደታች ነው እየጠራ ያለው። ኤክስኪዩት አድርጋቸው
እኔ ስራ ቦታ ነው ያለው ሲንክረነስ ሚል ሲንክረነስ ለዛ ነው በስልኬ ነው የገባሁት ሌላ ቀጣይ ሲንክረነስሊ ሲሄድ ሲስ አያችሁ አይደል ኮንሰፕቱ ራሱ ተመሳሳይ አሁን ኤድና ስራ ቦታ ነኝ እስክትወይም ድረስ ወደ ሲስ አልሄድኩም ሲንክረነስ ሲሆን ማለት ነው እጠብቃለሁ የእሷን ምላሽ ሌሎቻችሁ ቆማችሁ ትጠብቃላችሁ እንጂ ኤድናን ሳላገኝ ወደ ሌላ ሰው አልሄድም ማለት ነው ሲንክረነስ ሲሆን እንደዛ ነው አሁን ሲስ ደግሞ ጸጥ ሲለኝ ሲንክረነስ ስለሆነ ወደ ጽጌረዳ እሄዳለሁ ማለት ነው ኤሲንክረነስ ሆነ ግን ሎሊ ይቅርታ በምንድነው እኛ የግድ መጻፍ አለብን ሲንክሮናይዝ እና ሲንክሮናይዝ ለመለየት በምን ታውቀዋል ሲንክሮናይዝ ይቆያል አይቆይም የሚለውን የግድ ወደ ሌላ ሊንክ ከሆነ ነው መቆየት ያለበት ያ እንደሚቆይ የምታውቃቸው ኮዶች ለምሳሌ ኤፒአይ አክሰስ ለማድረግ ከፈለክ እንደሚቆይ ታውቃለህ ወይ ኦኬ እነሱ የምታውቃቸው ነገሮች ለምሳሌ ወይ ደግሞ ከዩዘር የሚጽፈው እዚች ጋር የሚጽፈው የምጠብቀው ነገር ካለ ለምሳሌ ዳታ የሚያስገባው ካለ እንዲያስገባ ከሆነ የምጠብቀው አይነት ነገር ከሆነ እንደሚጠበቅ ስለምታውቀው ሲጽፈው ይሄንን በሲንክሮነስ አድርጎና ልክ ይሄንን ነገር ሲመልስልኝ ይሄንን አደርጋለሁ ብለህ የምትጽፈው ኮንሰፕት እሱ ሲንክሮነስ ኤሲንክሮነስ ይሆናል ማለት ነው ሆፕፉሊ ቴንክ ዩ ሁላችሁም ጸጥ ካላችሁ የሲንክሮነስ install if JavaScript has to wait for an operation to complete, it will execute the rest of the code while waiting. ማለት ነው ይሄኛው የኤክስኪዩት ያደረገ ላይን ባይ ላይን እየመጣ ልክ እዚህ ጋር ሲደርስ ይሄኛው ኮድ የሚያስጠብቀው ከሆነ እስኪጨርስ ድረስ JavaScript ያደርጋል እዚህ ጋር ይቆምና ይሄኛው መልሱ እስኪሰጠው ይጠብቃል ግን at the same time ወደ ሌሎቹ ደግሞ ይሄዳል እንደዚህ ደግሞ ኤክስኪዩት ማድረግ ይጀምራል ማለት ነው ልክ by the time ይሄ ደግሞ መልሱን ሲያገኝ እሱን ደግሞ አስቀምጦት ይቀጥላል ማለት ነው ይጨርሳል definition 2 asynchronous is a way of programming that makes it possible to express waiting for long running actions without freezing the program during these actions so የሚያስጠብቀው the same definition መሰለኝ even though JavaScript is a asynchronous language you can manipulate JavaScript to behave in an asynchronous way ቀደም እንዳልኳችሁ ጃቫስክሪፕት ሲሰራ ሲንክሮነስ ተደርጎ ነው የተሰራው ለቀለም ተከተል እንዴት ተደርጎ ነው የተሰራው እንደ ሌሎች ፕሮግራሚንግ ላንጉዌጆች አይደለም ሶ ማኒፑሌት አድርገን ወደ ኤሲንክሮነስ መቀየር ይጠበቅብናል የሚለው ኮንሰፕት ነው ማሳያል እነዚህ ነገሮች በደንብ አልገባኝም አይ ቲንክ በሙሉን ጠይቃቸው ነገር እንደሚሰራ ሲያብራሩ ሞር ክሊር ይሆናል እንደው እነሱ እናስቀምጣው alright so ዳንያው የሚጠይቀው ጥያቄ እዚህ ጋር ነው ያለው how to make javascript asynchronous በምን እናውቃለን የሚያስጠብቀን ኮድ እንዳለ asynchronous ማድረግ ያለብን ኮድ የትኛው እንደሆነ በምን እናውቃለን so callbacks are by far the most common way to express and manage asynchronous in JavaScript callback ማለት ነው a callback function is a function passed into another function as an argument which is then invoked inside the other function to complete some kind of routine to or action ምሳሌ ቢትኖር ምሳሌ ፈልገን በደንብ እናያለን both browsers and Node have a way of managing events. This is done by using event loop. When you make a database call, it's the database. Easy callbacks. Make sure that function is not going to run before a task is completed, but will run right after the starting to now. My first symbol function alla a function my display then ተቀማሩ my second display
display sequence JavaScript callbacks. እነዚህ ምሳሌዎች የገባው ሰው ካለ እንትን ሊሆን ይችላል። ዲስፕሌይ የሚል ፈንክሽን አለው። ሳምን ምትል ሜተድ ይወስዳል። ኦኬ አይ ቲንክ ይሄ ፈንክሽን ራን ሲያደርግ የማይኮል ባክ የዚችን እንትን ወስዳል ማለት ነው። የዚህን ውጤት ወስዶ ነው እዚህ ውስጥ የሚያስገባው። someone less than 2 back. sorry algapanyan. Hey guys, I hope you all doing good so far. As you know, the world is having tough days because of the coronavirus. Hello. ኮልባክ ነው የታችኋል እንዴ? በግሩፕ ማለት ምሳሌ ሰራችኋል? አሁን ረዴት ዛሬ አሳይቶ ነበር። ግን እኔ አሁን ራሱ የሚጠራው ኮልባክ የሚደረገው ኬት እንደሆነ ነው ግራ የገባኝ። ፈንክሽን ውስጥ ነው የሚሰጠው ሜተድ ነው ወይስ ደግሞ ዛኑድ ውስጥ ገብተን ነው ኮል የምናደርገው ወይስ ሳማን ጉግል ሲያደርግ ነው? ኮልባክ እኔ እንደተረዳሁት ከሆነ የአንድ ፈንክሽን የሰራነው ፈንክሽን ውስጥ እንደ ያን ፈንክሽን ራን ኤክስኪዩት ለማድረግ የሚጠቀመው ሌላ ፈንክሽን ነው፣ ከውጭ ያለ ሌላ ሁለተኛ ፈንክሽን ነው እና የዛን ፈንክሽን ውጤት ሲያገኝ ነው ሁለተኛው ከታች ያለ ፈንክሽን ኤክስኪዩት የሚያደርገው። ኮልባክ የሚባል እንደ ሪማይንደር ያለ ፈንክሽን ማለት ነው። ለምን ዩቲዩብ ቪዲዮ ነው? ኦኬ Would you like to uncover what are the best traffic sources your competitors are using to get traffic to their website? In this video, I'm going to talk about the use callback hook, which is a hook that almost nobody uses correctly. So I'm going to show you how to use it right so you don't make those same mistakes. Also, if you want to learn everything you need to know about React in depth, make sure to check out. Okay, so most of you have probably heard the term callback, but you might not know exactly what that means. So in this video, we'll show you what a callback is. It'll be a very quick video, and by the end, I guarantee you'll understand perfectly how it works. So consider this little program here. This is a list of usernames, and we're going to pretend that this is our database. Now we have two functions. One function adds a username to the database. One function gets the usernames from the database, gets the full list of usernames. So consider this. We might want to add a username, right, using the add user function, and then get the updated list. So we'll add the user first, then second, we'll get the updated list. That makes perfect sense, the order in which we do those things. But consider this. Your database
might be hosted in California and you live in Canada or something. So the timing might be off, and in fact, get users might finish quicker than add user. Even though on your local machine this was called first, add user was called first, then get users. By the time you've added the user and then called get users and sent, sent out those requests to your database, maybe get users finishes first. So we've replicated this using the set timeout function. So add user takes 200 milliseconds, get user takes 100 milliseconds. Get users is faster. So that might be a problem because, right, we have our array of users, and when we call add users, we're going to push the username that we pass here, it's Jake, and then we're going to get users after that. So watch what happens when we run this. It's not in there. This can be a problem in your applications. The timing is off because get users was faster. So now we think that we've added the user first, and then we should be getting a list of updated users, but it's not happening because of the timing. So how are we going to remedy this to enforce the order of operations that we want, which is add user first, get user second? We're going to use a callback. Here's what a callback is. This is basically the same program, but we use a callback to enforce the order of operations that we want. So here's our users array again. So what we're going to do is we're going to call add user, and we still have our get users function here. We're going to call add user and pass get users as a parameter to add user. And when we pass it in this method signature, we're going to give the name callback. So here's add user. We pass the username Jake. We set our timeout. The times are still the same. We're going to push this username. Notice we didn't call get users yet. Hasn't been called yet. So we push the username. Okay, there we go. We push Jake. Jake's in. Now we'll call our callback, which we passed here. Now we'll call get users. This could take 10 seconds. This part, the add user, it could take 10 seconds, it could take a year, it doesn't matter, because we're not calling get users until after we've already pushed. That's a callback. A callback is when we provide a function as an argument to another function. And what we're trying to accomplish there, like I say, is to enforce an order of operations that's useful to us. So even though this one's faster, it's not getting called until after we have already pushed our username. So remember here that we're passing the whole function. We're not passing the function being called or anything else. We're passing the whole function, and then we're calling it in here. So that's a callback. That's why it's useful, and that is the essence of asynchronous programming. And the definition pulled from Google is a form of computer control timing protocol in which a specific operation begins upon receipt of an indication that the preceding operation has been completed. So that's it. That's a callback. Hey guys, it's Korosum here, and today. Sorry guys, Okay, so most of እዚህ ጋር ያነሳው ሀሳብ ገብቷችኋል? የተሰጠው ምሳሌ ስለ ኮልባክ አንዱ ፈንክሽን ኤክስኪዩት ሲያደርግ በፊት አንደኛውን ኤክስኪዩት ማድረግ ነው አይደል? ያ ቤዚክሊ የኮልባክ የሚለው ቃሉ ራሱ እንትን ይላችኋል፣ ትንሽ ግልጽ ያደርገዋል። ይህንን ፈንክሽን ኤክስኪዩት ለማድረግ ስትፈልጉ ሌላ ፈንክሽን ትጠሩለታላችሁ። ያ ፈንክሽን ግን ሪላይ የሚያደርገው እዚህ ላይ ነው፣ ኮል ያደርገዋል ማለት ነው። ልክ ይሄንን ሲጨርስ ነው ወደዚህ ውስጥ ያስገባዋል። ከዛ ኤክስኪዩት አድርጎ ይጨርሳል። ወይ ምናልባት አዘባሪቅ ከሆነ ትንሽ እንትን
think the other way around መሰለኝ መጀመሪያ እንትን አይደለ? ማለት ያ add user ነው ያ መጀመሪያ አዲ ሶሪ ጎ ያ እዚህ ጋር አሁን እንትኑ ታይሙን ሰጥቷል add user በ200 ሚሊ ሰከንድ or second whatever ነው እንትን የሚለው የሚፈጅበት ታይም እና ያኛው ደግሞ get users ደግሞ 100 ነው ስለዚህ faster you get user ነው ግን መጀመሪያ add user ማለቅ አለበት ስለዚህ call back ካለ call back ካለ ይጠብቃል ይሄኛው get users እንትኑ እስከሚያልቅ ይጠብቃል ይመስለኛል ያ የፑሽ እስከሚያደርግ ጠብቆ ነው ከዛ get users ላይ የሚሄድ ያ call back ግን ከሌለ call back ግን ከሌለ ምንም ነገር እንትን አያደርግም get users ነው መጀመሪያ እንትን የሚለው ኤክስኪዩዝ ሊያደርግ እንትን የሚለው ግን add users ላይ ምንም ነገር እንትን ቀድሞ ስለሆነ እንትን የሚል ምንም እንትን አውትፑት አይኖርም እንደዛ ነው ያሳየው ይመስለኛል አሁን ነው እንትን ብየው ነው እኔ ግን እዚህ ጋር አርጊውመንት የሚወስድበት መንገድ ራሱ አይገባኝም አሁን በዚህ መልኩ አርጊውመንት ከወሰደ ማለት ነው መጀመሪያ ዩዘር ኔምን ይጠቀማል ከዛ ኮል ባክን ይጠቀማል ነው ኮል ባክ ማለት እዚህ ውስጥ ለምሳሌ ፈንክሽን add user ብሎ ይችላል አይደል ይሄኛው ፈንክሽን ፑሽ ነው የሚያደርገው ዩዘሩን እዚህ ውስጥ ነው የሚያስገባው ይሄኛው ፈንክሽን ደግሞ get user ብሎ ነው የሚጠራው which means እዚህ ላይ ያሉትን ዩዘሮች እንዳለ እዚህ ጋር ያስቀምጣቸዋል ስቲክ ያደርጋቸዋል ከላይ ከታች ማለት ነው እዚህ ጋር ሁልጊዜ ፈንክሽን ዩዘሩን ካስገባ በኋላ እዚህ ጋር add user ነው ቼክን እዚህ ሲያስገባው የመጀመሪያው ፈንክሽን add user የምትለውን ስለጠራት ማለት ነው ፈንክሽን ካስገባው በኋላ ቼክን እዚህ ካስገባው በኋላ get user የሚለው by default ልክ ይሄ ቼክ እዚህ ውስጥ ከገባ በኋላ ነው እንዳለ አንድ ላይ ደግሞ እነዚህን ኤክስኪዩት የሚያደርገው ያንን ለማድረግ ምንድነው ያደረገው ጃቫስክሪፕት ቅድም እንዳልነው ከሆነ በቀደም ተከተል ኤክስኪዩት አድርጎት ይሆን ነው ይሄ get user የሚለው ስለሚፈጥን አንድ ሰከንድ እቺ ስለምትፈጥን ከሁለት ይሄኛውን ቶሎ ይጨርሰዋል which means ይሄኛው ሳይገባ በፊት get እዚህ ውስጥ ሳይገባ በፊት እነዚህን ኤክስኪዩት አድርጎ ይጨርሳል ከዛ በኋላ ያ ሲገባ እዚህ ውስጥ ቼክ አይኖርም ምክንያቱም ይሄ ቀድሞ ስለጨረሰ ሰዓቱን ግን ለማስተካከል እኛ ግን የምንፈልገው ቼክን ካስገባ ነው በኋላ እዚህ ውስጥ ቼክ ከገባ በኋላ ቼክ ያለበትን ሊስት ነው get user ብለን እዚህ ውስጥ ማውጣት የምንፈልገው ያንን ስቴፕ በስትክክል ለማስተካከል ኮል ባክ ያደርገዋል which means add user ቼክን እዚህ ውስጥ ካስገባ በኋላ ይሄ ኮል ባኩ ኤክስኪዩት ከመጨረሱ በፊት it makes sure that check is here check is just መኖሩን መጀመሪያ ከጨረሰ ካስገባ በኋላ ነው then get user-ን ኤክስኪዩት የሚያደርገው add user ዩዘርኔምን ካስገባ በኋላ እዚህ እቺ ዩዘርኔም ቼክ ናት ኮል ባክ ደግሞ እዚህ ኮል ባክ ሲል ቀጣይ ነው ዩዘርኔም ከገባ በኋላ get user የምትለውን ደግሞ ኤክስኪዩት ያደርጋል ማለት ነው እቺን ቪዲዮ ሼር አድርጋት ትንሽ ኮንሴፕቱ ኮምፕሊኬትድ ነው Okay. Thank you. እነዚህ ዩዥሊ የምንጠቀመው አይ ቲንክ አዲስ የመጣው ኤሲንክ አዌይት የሚባለው ስለሆነ እነዚህ ፕሮሚስ እና ኤሲንክ አዌይትን በደንብ ከገባን በጣም ደግሞ ቀላል ናቸው ከሌሎቹ ይልቅ ኮልባክ በጣም ሜሲ ሊሆን ይችላል አንዳንድ ጊዜ ፒራሚድ ይፈጥራል ይሉታል አይ ቲንክ እንዴት እንደሆነ ያደርጋል ይሄንን ስታደርግ ልክ ኤክስኪዩት ይሄኛውን ኮልባክ አድርግ ይሄን ኤክስኪዩት ይሄን ኮልባክ አድርግ እያለን እንደዛ የምንቀጥል ከሆነ ዝም ብለን በጣም ኮምፕሊኬትድ የሆነ በጣም የሆነ ስፓጌቲ የሆነ ኮድ ነው የሚመጣው የተወሳሰበ ኮድ የሆነ ይመጣል ስለዚህ ኮልባክን አሁን ላይ እንደውም ማንም ኦልሞስት የሚጠቀመው ሰው ያለ አይመስለኝም የሚሉ ጥያቄዎችን ሀሳቦች ሰምቻለሁ ልክ እንደዚህ አይነት ኮድ ይሆናል In this video, we will look at the difference between using ኤክስኪዩት እያለ እንደዚህ እያለ በቃ የሆነ ፒራሚድ እየሰራ ይመጣል ኮዳችን recommend አይደረግም callbacks, promises, and async await in JavaScript. ወደፊት
አርቲፊሻል ኢንተለጀንት እንደዛ ነው የሚሄደው ምክንያቱም አውቶሜሽን እንደዛ ነው ብዙ ኢፍ ኮንዲሽኖችን ውስጥ ታዋቂነት ይጠቀማል እና ኮልባክ በጣም ይሰራል በዚህ ጊዜ እና እንዲህ ከሆነ ይሄን አድርግልኝ ይሄን ከሆነ ደግሞ እንዲያርግልኝ እያልክ በኮልባክ ነው የምትሰጠው እና ኮንሴፕቱ ጥሩ ቢሆንም እዚህ ጋር ግን በፍጹም ሊገባኝና አልቻለም I think እንደኔ ያልገባው ሰው ካለ ደግመን ብናየው ጥሩ ነው ሌላ ጊዜ ሀሳቡን ይዞ መሄዱ ጥሩ ነው ሉሊ understanding about this topic. የተወሰነ ስለሰማው አሉ እሺ ሶሪ ምን እንትን እንዳላችሁ አላውቅም አሁን ካወራችሁት ሲንክሮናይዜሽን የሚባል ቃል አለ በእኛ በኤሌክትሪካል ፓወር ሲስተም እና ሲንክሮናይዜሽን ማለት አንድ ኔትወርክ የተለያየ ፓወር ሶርስ ይኖረዋል ከጄኔሬተር ሊሆን ይችላል ከኃይል ማመንጫ ሊሆን ይችላል እነሱን ሰብስበን አንድ ኔትወርክ ይኖራቸዋል መውጫ ዋን ላይን ማለት ነው ዋን ፊደር አውት ጎይንግ ይኖራል ወደ ሲስተም ማለት ነው ከሲስተም ይወጣና ወደ ሌላ ሲስተም ሲንክሮናይዝ እናደርገው ምንድነው የተለያዩ ኤሌክትሪክ ሶርስ ያላቸው ጄኔሬተር የኃይል ማመንጫዎች ፍሪኩዌንሲያቸው ይለያያል አንዱ በ50 ይመጣል ወይ አንዱ በ53 ይመጣል ፍሪኩዌንሲያቸውን አንድ አድርጎ በአንድ ላይን እንዲሄዱ ማድረግ ነው ሲንክሮናይዜሽን በእኛ ማለት ነው እዚህ ጋር በጃቫስክሪፕት እኔ የተረዳሁት ምንድነው እንዳየነው ሲንግል ትሪድድ ነው ጃቫስክሪፕት ሲንግል ትሪድ ነው ስንል እያንዳንዱ አርጊውመንት ስቴፕ ባይ ስቴፕ ነው ኤክስኪዩት የሚሆነው ማለት ነው ላይን ባይ ላይን ስለዚህ ሲንክሮናይዜሽን የሚለውን ቃል በሁለት መልኩ ረዳዋለሁ ጃቫስክሪፕት ላይ የመጀመሪያው እያንዳንዱ ላይን ኦፍ ኮድ ስቴፕ ባይ ስቴፕ ነው የሚሄደው እያንዳንዱ ላይን ኦፍ ኮድ ኤክስኪዩሽን ታይም የተሰጠው ኮንስታንት ነው እሱ እንዲህ ነው ብዬ ባልናገርም ኮንስታንት ታይም ዊዝ ሲኩዌንስ ማለት ነው ሲንክሮናይዜሽን የምንለው አሁን ምንድነው እዚህ ጋር ሲንግል ትሪድድ እና መልቲ ትሪድድ የሚባል ፕሮግራሚንግ አለ የሆነ ኖት ያየው ነበርና ጃቫስክሪፕት ሲንክሮናይዝ የምናደርገው አንደኛ ስቴፑን ለማዛባት ነው የምንጠቀመው ማለት ነው አንዱ ኮልባክ ፈንክሽን ነው እንግዲህ የሚያዛባው የሆነ አርጊውመንት እንደ አርጊውመንት የሆነ ፈንክሽን ውስጥ እየገባ ማለት ነው ስቲል አሲንክሮነስ ከሆነ በኋላ ራሱ ሲንግል ትሪድድ ነው ስቲል ማለት ነው ምክንያቱም ሁለት አይነት ፕሮግራሚንግ ኮንሴፕቶች ማወቅ ይኖርባቸዋል የሆነ ቦታ ሳይ ሲንግል ትሪድድ እና መልቲ ትሪድድ ስቲል ጃቫስክሪፕት በላይፉ ሲንግል ትሪድድ ነው መልቲ ትሪድድ ሊሆን አይችልም መልቲ ትሪድድ ፕሮግራሚንግ ራሱን የቻለ ጥቅም አለው እና ትልቅ ፕሮግራሚንግ ነው ጃቫስክሪፕት ሲንግል ትሪድድ ነው ሲንግል ትሪድድ መሆኑ የሆነ ያለው ድሮባክ አለ የምንፈልገውን እንትን አቲታይም ማምጣት አንችልም እሱን ለማምጣት ምን እንጠቀማለን አሲንክሮነስ እናደርገዋለን ማለት የምንፈልገውን አቴንሽን የምንፈልገውን ስቴፕ ኦፍ ኮድ የሆነ ቦታ እንዲገባልን አሲንክሮነስ ወይ ዲስቶርት እናደርገዋለን ማለት ፕሮግራሚንግ ይሄ ለማለት ነው ቴንክ ዩ ጌዲ በኤሌክትሪክ አርጎ አውራርቶልና ሌላ ሀሳብ የሚጨምሩት JavaScript is always synchronous and single-threaded. It is only asynchronous in such a way that it can make, for example, AJAX calls which run in the background and do not interrupt other parts of the code from being executed. Welcome to Noveltech Media. My name is Alexander and my goal is to simplify and explain everything around software and business to you and to keep you updated on all the latest tech trends. So, if that sounds good to you, please consider subscribing to the channel. And now, without losing any time, let's get started. Describing JavaScript as asynchronous is perhaps misleading. It's more accurate to say that JavaScript is synchronous and single-threaded with various callback mechanisms. Single-threaded and synchronous means one at a time. For example, one line of code is being executed at a time in order as the code appears. JavaScript has callback functions whose purpose is to allow JavaScript to behave asynchronously so further parts of JavaScript can run while waiting for a JavaScript function that has been executed.
For example, let's say a GET request fetching some results from the server. To return back a response, JavaScript will continue to run until the browser has an answer. At that point, the event loop, aka the browser, will execute the JavaScript code that calls the callback function. So in this example, I have prepared 3 different lines of code. The first just prints the first function, it's a really simple line of code. The second fetches something from the server, and the third line of code just prints out the third function. If we run this now, we will see that they don't appear in the same order. The first function executes first, then the third function executes, and the second function executes last. This is because the second function, the fetch, is an AJAX call, and it takes longer than just the print statement. So it will execute later after the third function is finished. These are the customers you've been looking for. So after we have seen that the fetch API is returning a promise, I think it's just order regular concept about fetch. Maybe the gonna south to the wall of the natural. كلام تقدر نلعب معرفة. Generally, async await in can I go a bit in promises callback. Callback, I think I thought our concept which I thought different girls are like so much college. Still, soon of the use and might challenge, calling remove the Missali at being ever all the Missali Satara being as you do. Yes, all. Go to that chat thing and selling your asynchronous JavaScript callback. Learn is a touch of another. This is a concept. ገና እሱ ጋር ነው እንዳለ እኔ ያላየሁትን ቪዲዮ ነገር ነው። አይ እኔ አይቼዋለሁ ግን እንዴት ነው ገና እኔ በጣም ታምራት ነው ከዳታቤዝም አልፈ ነው። አይ ጥሩ ነው ማየቱ ለምን መሰራችሁ ኖድ.ጄኤስ በጣም እነዚህ ነገሮች ይጠቀማል። ባለፈው እንደውም የዛሬ ሳምንት 15 ለሬዲስ ነግረው ነበር። ይሄንን ጨርሰን ወዲያው እነዚህን ኮንሰፕቶች ማየት ብትጀምር ይችላል ነበር። ምክንያቱም እኔ ኖድ.ጄኤስን ቀደም ለማጥናት ሞክሬ ስታክ ያደረገኝ የነበረው እነዚህ ኮንሰፕቶች ናቸው። ኖድ.ጄኤስ ላይ እንዳለመጣ በደንብ እንዳይገባኝ እነዚህ ኮልባክ ፕሮሚስስ አሲንክ አዌይት የሚለው ይይዛቸዋል ወደኋላ እነዚህ ሜቶዶች በደንብ ካላወቅን ግን ያው አንደኛ እንትኑን ስትራክቸር ያደረገበት መንገድ በዚህ ስለሆነ እነዚህ በቅደም ተከተል ማየት ይሻላል። ደግሞ ራሱ እኮ እዚህ ጋር ፈንክሽን እያለ ይመጣል አይደል? አሲንክሮነስ ዌት ፕሮሚስስ አሲንክ አዌይት እያለ ይመጣል። እዚህ ጋር ሲደርስ አራተኛው ኖት ላይ ነው ያያዛል። እዚህ ውስጥ ነው ኖቶች ያሉት አሲንክ ጃቫስክሪፕት ኮልባክ ግን ኮንሰፕቶቹ ቪዲዮዎች ያሉት እዚህ ጋር ናቸው። ግን እና ዓለም ፀሐይ ያሉ እንደ ልዑል ጽጌረዳ ምናምን አሉ ያሉ እንላቸዋለን ግን ያው እኔም አለው ዛሬ ኧረ ታዲያ ድምጻችሁ ቆጣ እናት ያለው እኔም ከከፈትኩት ያ እኔም ከዚህ ድምጹን ከከፈትኩት እንዳይረብሻችሁ ነው ከኋላ እሺ በቃ እሺ 1000 to 10,000 ያ ሰባተኛው ጋር ታችሁ I'm never reading this book again. Okay. That's the end. That's the end. That's the end. That is the end. The end. The end. It's a great addition. It's great ዓለም ፀሐይ ነው ኦኬ ኤኒዌይስ እነዚህ ቪዲዮዎች ያው ኮንሰፕቶቹ ትንሽ እንዲቀልላችሁ ከፈለጋችሁ ግን አውድ እንግዲህ እኔ ያረኑ አንደኛ እንትን ላለመውጣት በቅደም ተከተል በመጣበት ያለው ራሱ ግን ያነሳው ኮንሰፕት ስለሆነ አራተኛው ቶፒክ ላይ ያነሳቸው ሀሳቦች ስለሆኑ በደንብ አንደኛ ካብራራው እሱ ትንሽ ይቀላል። ኮልባክ ፕሮሚስስ አሲንክ አዌይት
እዚህ ጋር አይታችኋል። ቀለም ብላችሁ ማየት ከፈለጋችሁ በራሳችሁ ጊዜ ዩቲን ለግሩፑ ላይ ጊዜ እንዳነሳው እዚህ ጋር ነው ግን ያለው ኮንሰፕቱ ከሲኩዌል ከዳታቤዝ ቀጥሎ ማለት ነው። ሶ አይ ቲንክ ዋና ኮንሰፕቶች እስቲ እኔ ትንሽ ሚስ ስላደረኩኝ እነዚህ ስትጀምሩ ትንሽ ከቻፕል አሪፍ ምን እንደሰራችሁ እዚህ ውስጥ ተርሚናል ባሽ ስክሪፕት ጌትን በደንብ አይተናል አይደል? ላስት ብሬክ የተሰጠን ጊዜ ላይ በደንብ እነዚህ ኮንሰፕቶች አይተን ነበር። ይሄን ደግማችሁ አይታችኋል ክላስ ውስጥ? ካንተ ጋር እንዳየነው ባለፈው እንዳየነው ነው። አንዴ አይ ቲንክ ኤክሰርሳይሱን እንትን ማናት ተወዳጅ አሰርተናለች። ስታካል አረጋችን እዚህ ላይ ቀደም ብለን ስላየ ነው። ትንሽ ይሰጣችኋል። Introduction to Node.js, used albania or as local static web page works. እሱ ቲዮሪ ናቸው እንዳለ በቲዮሪ ደረጃ local dynamic web page or as remote dynamic web page work. በቲዮሪ ደረጃ ኢንትሮዳክሽን ሰጥቷል። ኖድ modules እነዚህ መሰረታዊ ናቸው ለኖድ getting started with Node.js. ሁላችሁም ይህንን ጨርሳችኋል። basic concept of node modules built in የሆኑትን የራሳቸውን ወይ ደግሞ በኤንፒኤም ተጠቅመን ደግሞ ኤክስተርናል የሆኑትን እነሱንም አይተናል። ኤክስፕረስን አይታችኋል? ኤክስፕረስ ላይ ጀመረ ሰው አለ? እኔ ጀመርኩኝ። ኦኬ ኤክስፕረስ አክቹሊ በጣም እኔ እንደፈራሁት አይደለም። ራሱ በጣም ቀላል የሆነ ኮንሰፕት የኖድ ከገባችሁ ኤክስፕረስ ቤዚክሊ በጣም ቀላል በጣም ቀላል አጃክስን ሰርች ተጠቅሜ የሰራሁት ሌላ እንትን ነበረ ፕሮግራም ነበረ። እዚህ እስኪ ጊትሀብ ላይ ካለ ቪዲዮ ፕሌየር ሳይሆን ማን ነበር ያልኩት? ኤክስፕረስ ፕራክቲስ የሆነ እንትን ሰርቼ ነበረ። ያ የጉግል ማፕ ኮንሰፕት ከመጣልኝ ላሳያችሁ እዚህ ጋር continue mapbox ነው ያለው። ያ ኤክስኤምኤል ምናምን ተጠቅመን እንሰራበት ነበር። እሺ እነዚህን ታታችኋል? ኤክስኤምኤል እንዴት ተጠቅመን እንደምንሰራ ኤፒአይ ቤዚክሊ የኤፒአይ ኮንሰፕቱን ለማሳየት ያህል አንድ የሰራሁት እንትን የነበረ ኤክሰርሳይዝ
number of jokes ምሳሌ ይወስዳል ለምሳሌ ሁለት ቀልዶችን ከፈለኩ get jokes ስለው ሁለት ቀልዶችን ይሰጠኛል በኢፔክ ከሌላ ሰርቨር ላይ ማለት ነው አራት ከፈለኩ አራት አዳዲስ ቸክ ኖሪስ የሚባሉ ቀልዶች አይ ቲንክ ሰውዬ ነው የሆነ ሰውዬ ቀልዳለ እሱን ተጠቅማችሁ ያለ በእንትን ላይ ተጠቅመን ምን ነበረ ጃቫስክሪፕት ይስተካከላል የተለያዩ መንገዶች አሉ እንደዚህ ከኤፒአይ የምንወስዳቸው ዳታዎችን የምናመጣባቸው መንገዶች አሉና ይሄ አንደኛው የኤክስኤምኤል የሚባለው ሌላ እንትን ድሮ የቆየ ነገር ነው አሁን ላይ ግን አዲስ የመጡት እነ ፌች ኤሲንክ አዌት ፕሮሚስን ተጠቅመን የምንሰራቸው ስራዎች ደግሞ ሞር በጣም ይቀላል ይሄን የዚህን ኮድ ኦልሞስት በቃ በዚች ላይ የምንጨርስበት እንትን ይላል እንደዚህ በቃ በሶስት አራት ላይ ይሄን ሁሉ የምንሰራበት ማለት ነው ኤክስፕረስ ላይ ግን ስንመጣ የኤክስፕረስ ኮንሰፕቱ ልክ በቃ ኖድ ላይ እንደምንጠቀም እዚህ ጋር ኤክስፕረስ ፕራክቲስ ኩዌስችን አለ መሰለኝ ኦቨርቪው ለመስጠት ያህል ነው ልክ እንደሌሎቹ በቃ ኮንስት ኤክስፕረስ ሪኳየር ኤክስፕረስ እንጠራዋለን መጀመሪያ እንጭነዋለን ኦፍኮርስ ተርሚናላችን ላይ ኤክስፕረስ ኢንስታል ኤንፒኤም ተጠቅመን ኢንስታል ካደረግነው በኋላ እዚህ ያመጣል ከዛ ሪኳየር አድርገን ኤክስፕረስን በጣም በቀላሉ መጠቀም እንችላለን እሱም በሴም ፈንክሽን ያለው የተወሰነች ላይኖች ተጠቅመን በጣም የሚያቀልልን እንደ ፍሬምወርክ ነው ኤንፒአይ ፓኬጅ ማኔጀር እንትን ሞጁል ትክክለኛ ካሉ ኤክስፕረስ ሞጁል ነው ቢልት የሆኑትን ደግሞ አይታችኋል አይደል እነ ኤፍሲ ፋይል ኤፍሲ ነው ኤፍኤስ ቢልት የሆኑ የራሳቸው የጃቫስክሪፕት የኖድ ጄኤስ ቢልት የሆኑ እንትኖች አሉ ሞጁሎች አሉ ኦኬ እንትን ኤፍኤስ ኦኤስ ፓት ኤችቲቲፒ እነዚህን በጣም የሚያቀልልን እንትን ነው ሞጁል ነው ኤክስፕረስ አይ ቲንክ some more resist መሰለኝ የሚያሳየው አዱኛ አፕል ዌብሳይትን በኤክስፕረስ ተጠቅሞ ምሳሌ ይሰጠዋል እነዚህ ቪዲዮዎች ያየሰዋል ነው ትናንት እሱን ያያችሁ ትናንት የተማርነው እነዚህ ነው ኦኬ እንዴት እናድርግ ጥያቄ ያለው ሰው እዚህ ላይ ከቨር ምናደርጋቸው ሀሳቦች ካሉ እኔ ስላልነበርኩኝ ነው ረዲ ኖቱን እየተከተልን አንሄድም እንዴ እንደቀደሙ ኮልባክ ላይ ስንቆም ጊዜ ነው ኦኬ ኮልባክ ትንሽ ሰፋ ያለ ኮንሴፕት ነው ሰፋ አይልም ግን ትንሽ ኮምፕሊኬትድ የሆነ ነገር ነው አይ እነዚህን ሀሳቦች ሲንክሮነስ ጃቫስክሪፕት ምናምን ለማየት እዚህ ላይ ያሉት ቪዲዮዎች እና እነዚህ ኮንሰፕቶች በደንብ ለማብላላት እነዚህን ቪዲዮዎች ማየት ይኖርብናል ይህን ደግሞ ያየ ሰው የለም አልደረስንበት ማገናኝ እሱን እንኳን ዘለን እንሂድ ብንል ሌላ ኮንሰፕት አለብኝ እዚህ ጋር የሚያነሳው ከነዚህ ጋር ያልተገናኘ ፕሮሚስስ እና ኤሲንክ አዌትን እሱንም እዚህ ውስጥ ማየት ይኖርባቸዋል ስለዚህ እሱን ፓርት እንዝለለው ሞር ኤክስፕሌን ስለሚደረግልን 7 ላይ እና ወደሚቀጥለው መሄድ building a basic HTTP web server ሳሰርታችሁ አይታችኋል በምን ጥያቄዎችን አናያቸው የትኛው ጥያቄ አለምጽ ይሄ ሆምወርኩ ምን ይሆናል መሰለሽ ሁሌ ወደ ሆምወርክ እየሄድን ሆምወርክ መስራት ይሆናል ኮንሴፕቱን ሳንረዳው በደንብ እና ሆምወርኩን ነገ ደግሞ ብንሰራው ከነሰራ የኖቱን ትር ይገባና በዛው ኤክስፕሌን ይደረጋል ብዬ ነው እንደው እሺ እኔም ሆምወርክ ነኝ አይ እናንተ ሆምወርክ ቶሎ ሰርታችሁ ልትገላገሉ ፈልጋችሁ ነገ ምን ጠየቀው እሺ ምን ሰራችሁ ትንባል ምን ሰራ ነው ምን ነው እናንተን ነው የምንጠብቀው እንላችኋል ለሪን ሀሳቡን ቀላል ነው የሚመስለው አይሆንም ይችላል አይ ሀሳቡ ከባድ አይመስልም ሎሌ ግን
እሺ አሁን በተለይ እቺኛዋን ማይ ሰርቨር የምትለዋን አብራርተህ ግን ይሄንን አንደኛውን ኤን ብንሰራ ከሱ ጋር አብሮ ይሄዳል ወይ እንደዛ ብናረቀው ቢሆንስ እነዚህ ነገሮች አላየኋቸውም እኔ ራሴ ጭራሽ አልሰራሁትም አልሞከርኩትም ገና ኮንሰፕቶችን ሪፍሬሽ ያደርጉ ስለሆነ ሌላ ሰው ሊድ ማድረግ ይችላል እነዚህ ሼር አድርጎ የሙከራ ሀሳብ ወደ ምግብ ያለ ያየሁት እንጂ አልሰራሁትም አለም ጽያል ሰራሽው I think NRB ያልሰራሁትም እኔ NRBን የሞከርኩት መስሎኛል ግን እርግጠኛ አይደለሁም እስቲ ሼር አድርገን ሲስ Where is share? I think NRB እንደዚህ ነው መሰለኝ የሞከርኩት ግን ትክክል ይሆን አልሆን አላውቅም እንትን ላይ እንዳላረገው ፈልጌ Okay, ምን ይላል Okay. Use the HTTP module for the question below. Create two modules called my random number. Where is my random number? Here, my random number, not my web server, I think. And my web server. The random number module has a function called random function setup. The random function just returns a random number when it gets executed. Console.logx. I think okay. Inside of your my web server module, create a web server which listens to a request on ports. Yeah, but የሆነ function አለ listen የሚያደርግ ነው a web server which listens to request on port 1 2 3 4 send a request to port እዚህ ጋር እንትን ማድረግ አላረኩትኝም I think export አላረኩትኝም random number እዚህ ጋር no send a request to port 1 so double check if the browser is expecting a response
ብቻውን ፋይል ክሬት አድርገህለት ነው አይ ዌብ ሰርቨር አጥለው ላይ የምትሰራው ያሁን ልክ ነሽ ያ ከሱ ላይ ከዚህ ላይ ነው እሱ ላይ ነው ካሁኑ ላይ መጀመሪያ HTTP-ን ሪኳየር አድርገው ማይ ዌብ ሰርቨር የሚለው ጋር ያ እሱ ላይ አይደል የሚለው ክሬት ሰርቨር አድርጉ የሚለው አለ እዚህ ላይ እንወስደዋለሁ create a web server which listens to requests on port send the request to port and double check if the browser is expecting a response. You know, send this was sent a request to port 123 and double check if ከዚህ ጋር አሁን እንድታረገውና ከተርሚናሉ ላይ መጀመሪያ መስራቱን እንድታረገዋለህ ቼክ አድርገው ሊስን ፖርት ምናምን የሚለውን ያመጣል ከዛ በኋላ ብራውዘር ላይ ሄደ ሎካል ሆስት ብለህ እቺን ነምበር ታስገባታለህ እሱን ተውና እዚህ ተርሚናል እሱን አታጥፈው እሱ ኦኬ ከዚህ ከታች ከተርሚናሉ ላይ ኖዱ ላይ የማይ ዌብ ሰርቨር የሚለውን አስገባለህ ተርሚናሉ ላይ ታች ጋር ተርሚናል ላይ my web server .html አሁን ሊስትን እያደረገ ነው ማለት ነው ከብራውዘሩ ላይ ሄደህ አሁን ሎካል ሆስት ብለህ ነምበሩን ታስገባለታለህ 1 2 3 4 የሚለው ኦኬ ብራውዘሩ ላይ ኢረር አለ ራሱ ምን ይረር ነው የኛው ኦኬ so browser ላይ እንዴት ነው just right here local host በለውና ከዛ ታች ነው የምናደርገው ኮሎን አድርግባቸው ሁለት ነጥብ አካባቢ እንደዚህ እዛ 1 3 4 የሚለውን አስገባለት እና እንተር ታረጋዋል አየው አሁን እየሰራነው እዚህ ጋር ሎድ እያደረገ ነው እዚህ ያ right here ሰው እየሰራ ነው ማለት ነው እዚህ ጋር ግን እኮ ራንደም የሚለው ፋንትን ላይ ኤክስፖርት አላደረገም እንዴት ሄደ ወደ ሪኳየር ብሎ ሲያስገባ ኮር ሞጁላር እንዴት ያለው ኮር ሞጁል ስለሆነ ምንም ኤክስፖርት አያስፈልገው ኮር ሞጁል ከኖድ ነው የሚያገኘው ኦኬ ኖዱ ታዲያ እንደዚህ ኖዱ ዳውንሎድ ሲሆን አብሮ የሚመጡ ናቸው ያ ልክ ነው አጥቂ ኤና ቢ ነው አይደል ኤኒዌይስ የታለንት ቢያላ የኛም ሊስን እንዲያደርግም አድርገናል አይደል የሁለተኛው I think ይሄኛው ሌላ ፋንክሽን መጻፍ አለበት መሰል እንዴት እንደሚጻፍ ሊስን ምናምን የሚላል ያለ አድርገናል እኔ ኤና ቢ ነው የሰራሁት እንደዚህ አድርገ ባኒ እንትን ባኒ አረዳድ side of your my web server module now የሚለው ሁለቱም አንድ ላይ write your request listener function call box አለ okay ስለዚህ አንድ አይነት ታያለህ ሌላ የሰራው ካለ አለም ጻፍተሻል እኔም እንዳንተ ነው እዚህ ጋር ያቆምኩት
ግን እንደሚመስለኝ የስራውን ሪኩዌስት እና ሪስፖንስ ያልከው እዛ ጋር ነው ይሄ ጥያቄ ያለ ይመስለኝ። እዚህኛው ጋር ይሄ የቢ ጥያቄ ከዚህ አሁን አንተ ላይን 5 ላይ ሰራው የለም ክሬት ሰርቨር ብለ እዛ ሪስፖንስ እነሱ ናቸው ይመስለኝ ይሄ ጥያቄ። ያ በደንብ ወይ እንግዲህ አንበበን ነገም ወይ ነገ ደግሞ ከነሱ ጋር እንገናኛለን። ስለዛኛው ማውራት ነው ነገ ስለዚህኛው ኤክሰርሳይዝ ሶስተኛው መልስ ነው እንደባለፈ ይሄኛው ነው። ዋው እሺ ጨረስን ማለት ነው። ሲስ ቴንክ ዩ ሶ ማች። አይ ቆንጆ ነው ያሳየህን። ስለዚህ ኖቱን 4ን አልጨረስንም። ስለዚህ ሌላ ቀን እንቀጥል። ሮብ ወይ ብናየው ጥሩ ነው። አይተን አንብበን በቃሽ። ግን ያው እናመሰግናለን። 4ን ብቻ ሳይሆን 4ንና 5ን ምን ጀምረው ነው የተወለደ እንዳይቆተተበት ይቻላል። ኦኬ በቃ ቴንክ ዩ ጋይስ። ቴንክ ዩ በጣም ፎሎአፕ ስላደረግን እኔም ጭንቀት ወስጄ ዛሬ ፍሪ ስለሆንኩ በደንብ ወደፊት ኤጂ ፕሪፔር ለማድረግ ሞክራለሁ። ጥያቄ ከዚህ ወይ ነው አንተ ከዚህ በኋላ ትገኛለህ? እሱን ክላስ እንዳልኳችሁ ገባለሁ 11 ላይ ክላስ የሚያልቀው 11:50 ነው። አይ ኖ ዩዥሊ ግሩፓችን ጊዜ እስከ 11 ስል በአይ ቲንክ በኢኤስቲ 12 ማለት ነው ልክ ክላስ ጀምሮ ምን ለማድረግ ሞክራለሁ እንደጨረስ የአንድ 40 ደቂቃ ክላስ ስለሆነ እንደጨረስኩ እናንተ ጋር ገባለሁ። ሆፕፉሊ ሳጨርስ በፊት በዛ ለማድረግ ነው ሐሳቤ። አይ ጥሩ ሆፕ ነው። አንተ እስክጨርስ ለምን አንተ እስክጨርስ ድረስ 1 ሰዓት ወይ ሃፍ አን አወር ወደ ኋላ እንደምኮል እንድንመጣ እንደዛ ማለት 1 ሰዓት ወደፊት አድርገን መጀመር ይቻላል። ልክ ነው። ወደ ኋላ ወደፊት አንተን ከቻፕ ለማድረግ ላይክ ሰዓቱን እንተንበልና እኮል እንድንሄድ ሰኞ ሮባር ስኬጁሊንግ ይገራችሁና ሰኞ ሮባር አይ ኖ ዩዥሊ ክላስ የምንጀምረው 12 ላይ ነው አይደል? እኔ ክላስ የምጨርሰው 12:50 ላይ ነው። ምን ማለት ነው? ዋሌ ማለት ነው። በእናንተ በዋሽንግተን ሲሆን ዋሌ ነው የምጨርሰው ለማግባት የምችለው ከ1 እስከ 3 ድረስ አለ። አትሊስት እናንተ ትንሽ 30 ደቂቃ ቀደም ብላችሁ ጀምሩ 12 ተኩል ላይ 30 ደቂቃ የተወያያችሁ እኔ እገባለሁ የሆነ ሰዓት ላይ ማለት ነው። ያው ለኔ ብላችሁ አንድ ሰዓት ወደ ኋላ ከሚሆን እየተወያያችሁ የሆነ ሰዓት ላይ ጀምራለሁ እንዳይገርም ፕሮግራም። ኦኬ ኦር 30 ደቂቃ ብቻ እንክፋ አትሊስት ስንሟሟቅ ትመጣለህና ኢንስቴድ ኦፍ 1 ከማድረግ 12 እናድርገውና ደን ትገባለህ አንተ ከዛም ሰዓት ሰረቅ እያረክ ያ እስከዛሬም አክቹሊ የነዳኒን ታይም ሜክ ሹር እንሆንና ነገዲዮንን ሜቢ ችግር የለውም። የኛ ችግር የለውም። 30 ደቂቃ 1 ሰዓትም 30 ደቂቃም ይችላል። ኦኬ ያ አይ በጣም ተጋጨስ አይ ኖርማሊ እኮ 30 ደቂቃ ገባ በሉ ስንባባራ 30 ደቂቃ ነው። ያ ለዛ ነው 30 ሚኒት ያልኩትና ፍራይዴም አለ ካም በኋላ ያ እና ደግሞ ፕሊዝ ጋይስ ምንም አስተዋሽ አያስፈልገንም አይደል? እንደ ግሩፕ ስለሆነ የምናጠናው በትክክል ፊክስ የሆነ ሰዓት ስለሆነ ገባ ብሎ ምናምን እስክንባል ማለት ነው። ከ12 ተኩል ተብሏል አመቻችተን 12 ተኩላችንን የምንገባው ኢፌክቲቭሊ ለማጥናት ቁጭ ብለን ስንጠባበቅም ጊዜ ወስዳልና ሲስም ወዲያው ይልክላችኋል ሊንኩን 12 ተኩል ላይ
ሰኞ ሮብ ዓርብ እንደዛ እያደረኩ እገባለሁ። ማክሰኞና ሐሙስም በሴም ካይንድ ሲቹዌሽን ያለው ግን ትንሽ እሱ ላይ ትንሽ አለርድ ይቻላል። እናንተ ግን ጀምሩ። ያኔ ክላስም እንደተወዳጅም ስለሚኖሩ እሱ ችግር አይኖረውም። አይ በቃ በጣም ጥሩ ፕላን ነው ፍሎር። ስለዚህ ጋይስ ነገ እንገናኛለን። እኔን ካላገኝኩኝ እንግዲህ በጣም ማልችልበት ስራ ሁኔታ ሲሆን ነው እና በጣም ሚስ እያረኩ በጣም እየፈለኩ ነው የምቀረው። ብዙ ጊዜ በስልክ ለመግባት ሞክራለሁ፣ ግን ያው ማዳመጥ ብቻ ነው የሚሆነው። እንደዚህ አላየውም ስክሪኑን የምትሰሩትን ለማለት ነው። እና በቃ እንግዲህ ጋይስ ባይ ባይ። እሺ ደህና ዋሉ። ደህና ዋሉ። ደህና